ፔጁ ያው ሊያውም ወሳኝ በሆነ ወቅት በትናንትና ዕለት ምንም አይነት ነገር ፖስት እንዳያደርግ ታግዷል። እስኪ በዛው አያይዞ የሚነግረን ነገር ለምን እንደተዘጋ ምክንያቱም ስለሚያቀው በዛው የሚነግረን ነገር ይኖራል። ከዛ ደግሞ ወደ ጥያቄዎች ይገባል። እስቲ ዘመዴ በዛ ላይ የምትነግረን ነገር ካለ ለምንድን ነው ፌስቡክን ያገዱብን? በቅድሚያ ሁላችሁንም በዚህ ሰዓት በመላው ዓለም ይህንን መርሃ ግብር ለምትከታተሉ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ ሁላችሁም በእግዚአብሔር ሰላምታ በያላችሁበት እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። ምክንያቱም በመላው ዓለም ያላችሁ የሰዓት ልዩነት ስላለ ሰላምታውን ባላችሁበት ሰዓት ላቅርብዬ ነው። እንግዲህ አሁን ዛሬ ብዙ ስለ ራስ የሚወራበት ጊዜ አይደለም። የፌስቡክ ፔጄ የተዘጋው ከ2009 ዓመተ ምህረት ጀምሮ ጳጉሜ 3 የምለጥፋት ፎቶ ነበረች። የቅዱስ ሩፋኤልን የበዓለ ጥምቀት በተመለከተ፣ ዝናቡን በተመለከተ፣ ህፃናት ሲጠመቁ ሁልጊዜ አምናም ካቻ ምናም እንዳያችሁት ለጥፈዋለሁ። ዘንድሮ ግን አመረሩብኝና ዘጉብኝ ማለት ነው፣ ያለምንም ማስጠንቀቂያ። እኔ አዲስ አይደለም፣ የቆዩ ናቸው። ሌሎችም ሰዎች ጋር አያቸዋለሁ፣ ምንም አልተደረጉም። ያው እንግዲህ የፌስቡክ ኮምፒውተር እኔ ላይ አምርሯል። ደግሞም አሁን ካለው የተከታታይ ቁጥር ብዛት፣ ካለ ሰው ብዛት የካምፓኒውን የፌስቡክ ካምፓኒን መርህ ህግጋቶች መጠበቅ አለብኝ። ከዚህ በኋላ አይለመዱም። ዝም ብሎ ግን ፌስቡክ በተዘጋ ቁጥር እነ ከሌ ናቸው ያዘጉት፣ ከሌ ነው ያዘጋው ማለት የሌለ አቅምም ለሌላቸው ሰዎች መስጠት ነው። እና የሆነ ነገር ሆኖ ነገር ግን እኔ ስለሆንኩ እኔን አይምረኝም፣ እኔን አይተወኝም። በዚህ ምክንያት ተቀጥቻለሁ። ይሄ ካምፓኒው ደግሞ እንደ ማህበርተኛ አይደለን፣ እንደ አባል አይደለን፣ እንደ የድርጅቱ አባል ነን እና የድርጅቱን ህግጋት ማክበር ስላለብኝ ቅጣቴን ተቀብያለሁ ማለት ነው። ደግነቱ መጥፎ ጊዜ ነው የሆነው፣ ግን ብዙ በሮች ስላሉ ፌስቡክ ብቻ ይሄ ብቻ ሳይሆን በተለያዩ በሮች እየተጠቀምን መልእክታችን እናስተላልፋለን ማለት ነው። ይሄ በዚሁ ይብቃ። እኔ የአሸናፊ ልጅ ነኝ፣ በጣም እኔ የአሸናፊው ልጅ ነኝ፣ የአሸናፊው እግዚአብሔር ልጅ ነኝ። እኔ የቅዱሳኑ የነ ተክለ ሃይማኖት የነ አቡነ አረጋዊ ልጅ ነኝ። መሸነፍ የሚባል ነገር አላውቅም፣ እጅ አልሰጥም። እንኳን ሰው ለሰራው ነገር ቀርቶ አባቶቻችን ደመና ጠቅሰው ከአንድ ሀገር አንድ ሀገር እየሄዱ ያስተምሩ ነበር። እግር የለኝም እጅ የለኝም ብለው አልተቀመጡም። ስለዚህ ፌስቡክ ይዘጋል፣ ትዊተር አለ፣ ትዊተር ይዘጋል፣ ቴሌግራም አለ፣ ቴሌግራም ይዘጋል፣ ዋትሳፕ አለ፣ ዋትሳፕ ይዘጋል። ልሳናችንም ቢዘጋ በምልክት ቋንቋም እንናገራለን እንጂ የወደቅንበት ቦታ ቁጭ ብለን አናለቅስም ማለት ነው። ስለዚህ ይሄ ፋይል በዚሁ ይዘጋ። መስከረም 3 ብቅ ላለው ከዛ በፊት በዩቲዩብ እመጣለሁ ማለት ነው። አንድ ነገር ሲሆን ሌላ የተሻለ ነገር ስለሚመጣ ማለት ነው። ይሄን በዚሁ እንዝጋው። መልካም። እንግዲህ በመላው ዓለም የምትከታተሉ ዛሬ ፕሮግራም አድርገናል ከመምህራችን ጋር። ያው ፈቃደኛ አልነበረም በመጀመሪያ፣ እንደውም እሱ እኔ በጣም ጎትጉቼው ነው። ምክንያቱም በጣም ብዙዎቻችን መረጃ የምናገኘው በሱ ፔጅ ላይ ነው። በተለይ አሁን ላይ በዚህ ጳጉሜን ምን እናድርግ በሚል ስለ ሰላማዊ ሰልፍም የተለያዩ መረጃዎች የምናገኘው ከመምህራችን ከመምህር ዘመድኩን በቀለ ፔጅ ነው። ፔጁ እንግዲህ ያው ፕሮግራሞች እንዳያስተላልፍ አሁን ስለታገለ ለተወሰነ ጊዜ፣ ስለዚህ መረጃዎች የግድ አሁንም አዳዲስ ነገሮችም ከሱ መስማት ስላለብን፣ እንግዲህ መምህራችን መምህር ዘመድኩን በቀለ አሁን ያለው ሁኔታ ምን ላይ ነው ያለው? ኢትዮጵያስ ምን እየተደረገ ነው ያለው? ሁላችንም እንደምናውቀው ሰላማዊ ሰልፍ አለ በመስከረም 4 ኢትዮጵያ በመላው ክፍል ሰላማዊ ሰልፍ አለ። ያ ሰልፉ በምን አይነት መንገድ መካሄድ አለበት ብለህ ታስባለህ? ወይም የደረሱ ኢንፎርሜሽኖች ካሉ ኢትዮጵያ ላይ አሁን ምን ላይ ናቸው ያሉት? ስለ ሰልፉም ስለተለያዩ ስለ አጠቃላይ ስለ ቤተክርስቲያን ወቅታዊ ሁኔታ አጠቃለ
የምታስተላልፍልን መልእክት ካለ በዚሁ እድሉን ልስጥና እንድታስተላልፍልን ነው። ሌሎቻችሁ ግን መልእክቱን ሼር እያደረጋችሁ አደራ አደራ አላለሁኝ። እውነት ለመናገር ዘመዴን ለማቀርብ በጣም ለምኜዋለሁ። ብዙዎቻችሁ በውስጥ መስመር ትልኩልኛላችሁ ጠፍቷል ጠፍቷል ዘመዴ ስላላችሁ ነውና ተለማምጮ ለምኜው ነው ፕሮግራሙ ላይ የቀረብኩት። ለማንኛውም ሰዓት ግን ይሄ ፌስቡክ ሊጠፋብን ስለሚችል በተቻላችሁ አቅም ያው መልእክቱን ሼር እያደረጋችሁ ነው፣ እኔም ጸሎት እያደረኩ ነው እንዳይዘጋብን። ዘመዴ ወደ አንተ ሄዳለሁ፣ ቀጥል። አመሰግናለሁ ቢኒዬ። እንግዲህ አሁን ስለ ፌስቡኩ መዘጋት ከጨመርን በኋላ እኔ አንተም ጥያቄ ስታቀርብልኝ ደጋግመህም በፊትም አቅርበህልኛል፣ እኔ ራሴን መሸጥ አልፈልግም፣ ያለሁት አውሮፓ ነው፣ ያለሁት ጀርመን ነው፣ እንዴት በዩቲዩብ መሰራት እንዳለበት፣ እንዴት በፌስቡክ መቀረብ እንዳለበት፣ እንዴት ወደ ገንዘብ ነገሮችን መለወጥ እንዳለበት ጠፍቶኝ አይደለም። 24 ሰዓት በዚች ስልክ ናት ብፁዕ አቡነ መቃሪዮስ የካናዳው ናቸው የገዙልኝ የዛሬ 3 ዓመት ሳምሰንግ ጋላክሲ S7 አሁን የሶማሊያ ሀገረ ስብከት ሊቀ ጳጳስ ሲሆኑት በዚህ ስልክ ነው ነው የምጽፈው በዚህ ስልክ ነው እንትን የምለው። ሰዎች ቢጨንቃቸው አይንህ ምን ይሆናል ብለው ሆስፒታል ወስደው አሳይተውኛል። እዚህ ጀርመን 100% ፐርፌክት አይን ነው ያለኝ፣ ምክንያቱም 24 ሰዓት እዚች ላይ ተጥጄ ነው። ኮምፒውተር እንኳን የለም። እኔ በዚህ የጻፍኩት ሳይሰለቸኝ ነው። እንግዲህ አዳሜ እዛ ቁጭ ብሎ የተጻፈው ነገር ሰለቸኝ የሚለው እና ወደዚህ ወደ ፊት ለፊት መጥቶ መለፍለፉ ምኑ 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 ጠፍቶኝ አይደለም። በቀጥታ ስርጭት ስትገባ አትመልሰውም፣ የምትናገረውን ነገር አትመልሰውም፣ ሪከርድ ዶኖ ነው የሚቀመጠው፣ ጥፋትም ልማትም። ስለዚህ ይሄ ጸጋ ይፈልጋል፣ ይሄ ንግግር ጸጋ ይፈልጋል። እንዳመጣልህ የምትናገረው ነገር ወይ ሀገር ያጠፋል ወይ ሀገር ያለማል። ስለዚህ ወደ ቀጥታ ስርጭት ወደ ህዝብ የሚቀርብ ሰው ብዙ ጸሎት፣ መመረጥ፣ ማወቅ፣ ማንበብ ይጠይቅበታል። በጽሁፍ ሲሆን ግን ቃላቱን ማረም ይቻላል፣ መጀመሪያ አይቶ ማውጣት ይቻላል። ሁለተኛ ነገር ደግሞ አሁን ዘመኑ በራሱ ዘመኑ ሰዎች አጭር ነገር ነው የሚፈልጉት፣ በጣም አጭር ነገር ለመክበር አጭር፣ ሀብታም ለመሆን አጭር፣ በትምህርት በአጭሩ 12ኛ ክፍል ሳይደርስ ዲግሪ ቢሰጠው የሚወድ ህዝብ ነው ያለው። አጭር ነጋዴ ቢሆን በመጀመሪያው ሱቅ የከፈተ ቀን አላሙዲንን መሆን የሚፈልግ ህዝብ ነው ያለው። ሂደት አይፈልግም፣ ቀስ ብሎ መሄድ አይፈልግም። ወደ ትዳር የሚሄድ ሰው ዛሬ ያያታል፣ ከሰዓት ይቀጥራታል፣ ከዛ ያድራል፣ ከዛ ጠዋት ላግባሽ ይላል፣ በሳምንቱ ይፋታል። አጭር ነው ሁሉ ነገር እና ስለዚህ ህይወታችን በሙሉ የሰለቸን የሆነው ከንባብ የመራቃችን ምክንያት ነው እና እኔ ሰዎች እንዲያነቡ የሚያነብ ሰው ትዕግስት ይፈልጋል። የሚያነብ ሰው በጣም ጊዜ ይወስዳል። የሚያነብ ሰው ህሊናው አይበተንበትም። ግን አሁን ቪዲዮውን የሚያዩ ሰዎች ይሄኔ ቼዝ እየተጫወቱ ነው፣ ዳማ እየተጫወቱ ነው፣ ወጥ እየሰራች ነው፣ ምሳ እየበሉ ነው፣ ስማ የሚለውን እያለ ነው። አይዙትም፣ መልሰውም አያዩትም። ግን ጽሁፍ ከሆነ ደጋግሞ ያነቡታል እና ብዙ ሰነፍ ሰዎች የዘመድኩን ጽሁፍ ረጅም ነው የሚሉ ሰዎችን የንባብ ባህላቸው እንዲዳብር ነው ያደረግኩት። ሆም ብዬ ነው ያንን ያደረግኩት እና መልሰውም ያዩታል። ምን ማለት ፈልጎ ነው ይሉታል እና ለዛ ነው። ሁለተኛ ተልእኮዬ ምንድን ነው? ተልእኮዬ ማንቃት ነው። ተልእኮዬ መንገር ነው። ተልእኮዬ መቀስቀስ ነው እና የሚቀሰቅስ ሰው ደግሞ ረባሽ ነው። የተኛን ሰው ስትቀሰቅሰው በሰላም አይደለም። እንደውም አሁን ገዳም ወይም ደግሞ በየአብያተ ክርስቲያናቱ ሄደው ቅኔ ማህሌት ካህናቱ እንደዚያ ወረብ እየወረቡ ሰዓታቱን እየቆሙ ንኢኒ እያሉ እመቤታችንን ቤተ ክርስቲያን መሄዱ ላይቀር ሄዶ ለሽ የሚል አለ። በቃ ለጥ የሚል ተመቻችቶ ማለት ነው። እና ያንን የሚቀሰቅሱት አባቶች በመቋሚያ ነው። ያን የሚቀሰቅሱት በጧፍ ነው። ያን የሚቀሰቅሱት በጸበል ነው። የሚነሳ ሰው ግን ከእንቅልፉ የሚነሳ ሰው መረበሹ አይቀርም እና
የእኔ ጽሁፍም ልክ እንደ ውሻ አይነት ነገር ነው። ውሻ ይጮሃል። ውሻ ሲጮህ ድምፁ ያስጠላል፣ ያስጠላል። ውሻ ያየውን አይቶ ነው የሚጮኸው። ነገር ግን ሄዶ ጋሽዬ እረ እንደው ሌባ መጥቷል አይልም። ውው ነው የሚለው። ባለቤቱን ብቻ አይደለም የሚረብሸው፣ ጎረቤቱን ላይ ይረብሻል። ስለዚህ የእኔ ጩኸት ብዙ ሰው ረብሿል። በተፈጥሮዬ ባለጌ ሆኜ አይደለም፣ በተፈጥሮዬ እንዲህ አይነት ጠባይ ኖሮኝም አይደለም። ግን ብዙ የተኛ ሰው በዛ። ዛሬ የምናየው ችግር ከመከሰቱ በፊት እሪ አልኩ። ትዳሬን ትቼ፣ ቤቴን ትቼ፣ ንብረቴን ትቼ፣ ሀገሬን ትቼ ኡ አልኩኝ። የሚሰማ ሰው ግን አልነበረም። ስለዚህ ወይ ማቆም ነው ያለብኝ ወይ አይኔን በጨው አጥቤ መጮህ ነበር ያለብኝ። ስለዚህ ጩኸቱ በለጠብኝና ቀጠልኩ ማለት ነው። እና ስ ምንድን ነው ልልህ የፈለግኩት የምንሄድበት ነገር የምነጋገርበት ነገር መንገዱ ጠፍቶን አይደለም። ስትጋብዘኝም ምን ስትለኝም እምቢ፣ እኔ በዚህ በጀመርኩት እሄዳለሁ የምለው ስለተመቸኝም ነው። እና አሁን ያ ዘመን እያለቀ ይመስለኛል። ምክንያቱም የተለያዩ አማራጮችን መውሰድም ስላለብኝ የስልክ ሲያልቅብኝ እየለመንኩ ነው። የስልክ ካርድ ሙሉልኝ ብዬ አምስት ልጆች ናቸው መጨረሻ ላይ የማመሰግናቸው ልጆች ናቸው የሚሞሉልኝ፣ አንድ ስድስት ልጆች። እነሱንም መጉዳት ከመሆን እዚሁ ዩቲዩብ ውስጥ ገብቶ በሚገኘው ገንዘብ የሚገኝም ከሆነ ካርዱንም እየተሞላ ወደ ሚዲያ፣ ወደ ቴሌቪዥን፣ ወደ ሬዲዮ ከፍ ማለት ይሄ አይካን ሜንታሊቲያችንን መጨመር እንችላለን የሚለውን ነገር ማድረግ። ስለዚህ ወደዛ ሄዳለው። በዚህ ምክንያት ነው ከአንተ ጋር እንትን ያላልኩት። አሁን እንግዲህ አሁን ወደ ተከሰተው ነገር ነው የምንሄደው። በቀጥታ አሁን ቤተ ክርስቲያን ወዳለችበት ነገር ነው የምንሄደው። የማተኩረው ሰልፉ ላይ ነው። አሁን ይመጣል የተባለው ሰልፍ ላይ ነው የምንሄደው። ልታዳምጡኝ ይገባል ሁላችሁ። አሁን ይህንን የማየት እድል ያለው አገር ቤት ያለም ሰው ካለ በኋላም አንተ ዩቱብ ላይ ስትጭነው ስለሚያየው አብዛኛው ሰው ከውጭ ያለ ስለሆነ እኔ ውጭ ያለውን አይደለም እየሰማው የማናገረው። ውጭ ያለው የአገር ቤቱን እሳት አይሞቅም። ውጭ ያለው መርዶ ሰምቶ ወይኔ ምናምን ብሎ አለቃቅሶ ይገባል እንጂ እዛ እሳት ቢነሳ እሳቱን ማብረድ አይችልም። ስለዚህ እኔ መልእክት የማስተላልፈው አገር ቤት ላለው ነው ማለት ነው። እና አገር ቤት ያላችሁ እንድትሰሙኝ በእግዚአብሔር ስም እለምናችኋለሁ። በመጀመሪያ በሰልፍ የሚገኝ ለውጥ የለም። ይህን አሳምረን ማወቅ አለብን። ባለፉት 27 ዓመታት ከሊስትሮ ጀምሮ እስከ ፖሊስ ድረስ ከፖለቲካ ፓርቲዎች ጀምሮ እስከ ግል ማህበራት ድረስ የሃይማኖት አባቶች ጭምር ሰላማዊ ሰልፍ ወጥተዋል። በኢትዮጵያ ውስጥ በሰላማዊ ሰልፍ የተመለሰ መልስ የለም። ምንም የተመለሰ መልስ የለም፣ ወደፊትም አይመለስም። ሰላማዊ ሰልፍ የሚፈታው የሚመልሰው ነገር የለም አለ። ይሄንን አምነንበት ነው የምንገባው። ሰልፉ ግን ምንድን ነው የተባለ እንደሆነ ነጥቦችን ማንሳት እንችላለን። ሰልፉ አስፈላጊ ነው፣ የግድ መደረግ አለበት። ለምንድን ነው? የኔን እይታ ነው የማቀርበው። አንደኛ በአሁን ሰዓት ቤተ ክርስቲያኒቷን መግለጽ በማይቻልበት መልኩ የናቋት ሰዎች አሉ። የናቋት ትላንት የተመሰረቱ ከፍትህ ሚኒስቴር የዛሬ ሳምንት ፈቃድ ያወጡ ማህበራት በሃይማኖት ስም የተቋቋሙ 7-8 ግለሰቦች እየተከበሩ 2000 ዘመን ጨርሳ 3000ኛውን ዘመን የጀመረች ግዙፍ ባለታሪክ ባለ ሀገር የሆነች ቤተ ክርስቲያን የሚንቃት ወጠጤ በስቷል። ከላይ እስከታች ቤተ ክርስቲያን የትዕግስት ቤተ ክርስቲያን፣ የሁሉን ቻይነት ቤተ ክርስቲያን፣ ራስን ዝቅ ማድረግ ስለሆነች የሚወረወረውን እሳት የሚደረገውን ፉከራ ማቃጠሉን ማረዱን ሁላ ጸጥ ብላለች። ይሄ ደግሞ የቤተ ክርስቲያንን እንዴት ለሀገሪቷ እንደምትጠነቀቅ የሚያሳይ ነው። ቤተ ክርስቲያን ኢትዮጵያን የሰራች ናት። ኢትዮጵያን የፈጠረች ናት።
ኢትዮጵያ ብለን ስንል የኢትዮጵያ ቤተ ክርስቲያን ናት መጀመሪያ የምትመጣው። የኢትዮጵያ ቤተ ክርስቲያን ስንል የኢትዮጵያውያን ሁሉ ናት። የሱማሌው፣ የአፋሩ፣ የጋምቤላው፣ የኦሮሞ፣ የትግሬ፣ የአማራው፣ የወላይታው፣ የ83 ብሔር ብሔረሰቦች እናት ናት። እነዚህ ሁሉ በስተመጨረሻ ሰዎች ነጻ ፈቃድ ስላላቸው ሙስሊም ሆነዋል፣ ፕሮቴስታንት ሆነዋል፣ ካቶሊክ ሆነዋል፣ እምነት የሌላቸው ሆነዋል፣ የፈለጉትን ሆነዋል። ይሄ ለሰው ልጆች የተሰጠ መብት ነው። እግዚአብሔር ዲሞክራት አምላክ ነው የምንለው ከዚህ ተነስተን ነው። አስገድዶ የሚገዛ አይደለም። ሰይፍ አቁማ፣ ስለት አቁማ፣ ጥይትና ጠመንጃ ይዛ ከእኔ ቤተ ክርስቲያን የወጣ ይሰየፋል አላለችም። እሳቱን ውሃው ይኸው እጃችሁን ወደ ሰደዳችሁበት ብላን ያለችው ቤተ ክርስቲያን ቤት ለቤት ሄዳ ና የኔን እምነት ተከተል ያለችው የለም። እስቲል ና አሁን ድረስ ቤተ ክርስቲያን ና ያለ የለም። ቤተ ክርስቲያን ሄደን የምንማርባት ናት። ጉባኤው የምናየው አይደለ እንደ ጉባኤው ጸሎቱ ቤተ ክርስቲያን ሄዶ ነው። እስቲ የትኛው ካህን ነው ፌርማታ ላይ ቆሞ ና ብሎ የሚስብህ? እስቲ የትኛው መነኩሴ ነው ገበያ መሀል ሄዶ እሁድ ቅዳሴ ካልመጣ ዛሬ ጉባኤ ካልሌለ ካልመጣ የሚልህ? የትኛው ሰባኪ ነውስ ናና ተማር ብሎ በየጎዳናው እየጮኸ የሚረብሽህ? ቤተ ክርስቲያን የመጡባትን የምታስተናግድ ናት። በሄዱት ደግሞ ታለቅሳለች። ስህተት የለም ወይ? አመራሩ ጋር መሪዎቹ ጋር ስህተት አለ። ምክንያቱም የሰው ስብስቦች ስለሆኑ ተግባባን። ስለዚህ ቤተ ክርስቲያኒቷ የዝምታዋ የትዕግስቷ መብዛት አሁን የሚንቋት በዝተዋል። የሚገርም እራሷ በፈጠረችው ቋንቋ እየተጠቀሙ እራሷ በቀረጸችው ፊደል እየተጠቀሙ ይሰድቧታል። ከመስከረም እስከ ጳጉሜ ድረስ ወራቱን ቀምራ የሰጠቻቸው ስለሆነ ቤተ ክርስቲያንን ለማቃጠል መጋቢት በዚህ ቀን እንገናኝ ይላሉ። በራሷ ቋንቋ በራሷ ፊደል እናት ናት። እስልምናን የተቀበለች እግር አጥባ ያስተናገደች ከመካ መዲና በዚያን ጊዜ የመሐመድ ተከታዮች እንደዛ በሆኑ ጊዜ በተሳደዱ ጊዜ የተቀበለች ናት። ስለዚህ አሁን የምናደርጋቸው ነገሮች በሙሉ ምንድናቸው? ይሄ በደል በዛ፣ ዝምታው በዛ። የኢትዮጵያ መንግስትም የዓለም መንግስታትም ችግራችንን ባይፈቱትም መኖራችንን ግን ይወቁ የሚል ነው። ሌላ ነገር አይደለም። ሁለተኛው ነገር ደግሞ በዚያን ዕለት ወጥተን ምህላ፣ ጸሎት፣ ዝማሬ አድርሰን እርስ በርሳችን ሰላም፣ ፍቅር፣ አንድነት እንዲወርድ ጸልየን የምንገባበትም ዕለት ይሄን ነው የማስበው እኔ። ስለዚህ ይውረድልን ይውጣልን ይወገድልን የሚባል ነገር የለም። በቃ ጀርባችን ቆሰለ፣ መቃጠል ሰለቸን፣ መገረፍ ሰለቸን፣ መገደል ሰለቸን የሚል ነገር የምናነሳበት ነው ማለት ነው። ስለዚህ ሰልፉ አስፈላጊ ነው። አዎ አስፈላጊ ነው። የምንወጣው ለምንድን ነው? እንዲታወቅልን፣ በደላችን ብሶታችን እንዲታወቅልን እንወጣለን ማለት ነው። ሰልፉን የሚመራው ማን ነው ያልን እንደሆነ ሰልፉ የእግዚአብሔር ነው። ሰልፉ የእግዚአብሔር ነው። መጽሐፈ ነገሥት ላይ እንዲሁ ነው የሚለን። ሰልፉ የማን ነው? የእግዚአብሔር ነው። የሚመራው ማን ነው? እግዚአብሔር ነው። አለቀ። ሰልፉን አስተባብራ የምትጠራዋ ማን ናት? ቤተ ክርስቲያን ናት። ቤተ ክርስቲያን ናት። ቤተ ክርስቲያን የጠራችውን ሰልፍ እንወጣለን። ቤተ ክርስቲያን ደግሞ አዛዥ ናት። ቤተ ክርስቲያን እንሄዳለን አይደል? የታዘዝነውን ነው የምንፈጽመው። ዲያቆኑ ይነሳና ስግዱ ይለናል። ድፍት ተነሱ ለጸሎት እንነሳለን። ወደ ምስራቅ ተመልከቱ እንዞራለን። አይደለም እንዴ? ወደ ቤታችሁ ሂዱ፣ በሰላም ግቡ፣ እቱ በሰላም ሲለን እንሄዳለን።
ቤተ ክርስቲያን ትእዛዝ ሰጪ ናት። አንድም ቦታ ግን ግደሉ አትልም። ይሄን ሲመታ ይሄን ስጥ ነው የምትለው። መጎናጸፊያህን ለወሰደ ሸማን ጨምርለት፣ ካፖርትን ጨምርለት፣ ሌላ ቢቸግረው ነው የቀማህ ነው የምትለው። ለዚህ ነው እኛ የቤተ ክርስቲያንን ድምፅ ሰምተን የምንወጣው። ጥንቃቄ ይፈልጋል፣ በደንብ ጥንቃቄ ይፈልጋል። እንዴት ያልን እንደሆነ ከዚህ ቀጥሎ ባሉት መንገዶች ልገልጥ እችላለሁ። አሁን በኢትዮጵያ ውስጥ ብዙ ሆዴ ባሰው ሰው አለ፣ በብዙ ነገር። እነዚህ ሆዴ ባሳቸው ሰዎች ይህንን ሰልፍ ሊጠቀሙበት አይገባም። ኢህአዲግን በሰልፍም በሰይፍም መጣል ያቃታቸው ሰዎች እሁድ መስከረም አራት ከቤተ ክርስቲያን ጋር ተቀላቅለን ያለውን ገዢ መንግስት እንጥላለን ብለው ካሰቡ ኪሳራ ነው። ይሄ አይፈቀድምም፣ አያገባንምም። መንግስት ለመጣል አይደለም የምንወጣው፣ የጀርባችንን ቁስል ለማሳየት ነው የምንወጣው። ይሄ ስሜት ያላቸው ሰዎች ከመስከረም አራት በኋላ ፓርቲያቸውን የፓርቲዎቻቸውን አባላት ይዘው መውጣት ይችላሉ። ህገ መንግስታቸውን ተከትለው መሄድ ይችላሉ። ይሄ የኢትዮጵያ ኦርቶዶክስ ተዋህዶ ቁስሏን የምታሳይበት ነው። ስለዚህ ይሄንን በደንብ ሊሰመርበት ይገባል። ይሄም ብቻ አይደለም፣ ወጣቶች ጥንቃቄ ሊያደርጉ ይገባል። ስራ አጡ ብዙ ነው፣ አዎ። የከፋው ብዙ ነው፣ አዎ። የራበው ብዙ ነው፣ አዎ። መብት የሚጠየቅበት መድረክ አለ። ይሄኛው ግን ሌላ ነው ማለት ነው። የምንጠይቀው የጀርባ ቁስላችንን ይውልን፣ የተፈነከተው ግንባራችንን ይውልን፣ የታረደው አንገታችንን ይውልን፣ የተቃጠሉ ቅዱሳት መጻሕፍቶቻችንን ይውልን፣ ግፍ እየተሰራብን ነው ብለን የምናሳይበት ነው ማለት ነው። ስለዚህ ሰልፉ አስፈላጊ ነው። አዎ፣ ሰልፉን የጠራው ማን ነው? ቤተ ክርስቲያን ናት። ማንን የጠራችሁ? ልጆቿን የጠራችሁ። ልጆቿን የሚጾሙትን፣ የሚጸልዩትን፣ የሚያስቀድሱትን፣ ንስሐ የሚገቡትን ነው የጠራችሁ። ስለዚህ ሁላችንም የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታይ የሆንን በሙሉ ልንወጣ ይገባል ብዬ ነው የማስበው። እንዴት ቢሆን የሚለውን እኔ በራሴ እናገራለሁ። ስለዚህ አሁን አጀንዳ ለመቀማት አጀንዳ ለመጥለፍ የሚሯሯጡም ካሉ ያድቡ ብዬ መልእክቴን አስተላልፋለሁ። ሌላው ሰልፉ ከኦሮሚያ ቤተ ክህነት ጋር የተያያዘ አይደለም። የኦሮሚያ ቤተ ክህነት እነ ቀሲስ በላይ እነ ኃይለ ሚካኤል ያነሱትን ጥያቄ የሚያነሳና እሱ ጥያቄ ትክክል አይደለም የሚል አይደለም። እነ ቀሲስ በላይ ጥያቄውን ማንሳት መብታቸው ነው፣ እንኳን አነሱ። እነ ኃይለ ሚካኤል እንኳን አነሱ፣ መብታቸው ነው። በማንም ይጠምዘዙ፣ ማንም ከጀርባቸው ያድርጋቸው፣ ማንሳታቸው ጥሩ ነው። ስለዚህ ለዚህ ጥያቄ መልስ የሚሰጠው የኢትዮጵያ መንግስት አይደለም፣ መልስ የሚሰጠው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ ነው ባለቤቱ። ስለዚህ የኦሮሚያ ቤተ ክህነት ምስረታና ምረቅምጥር ስዮ ስለተባለው ጉዳይ የመስከረም አራቱ ሰላማዊ ሰልፍ አይመለከተውም። አሁን እዚህ ጋር ጥንቃቄ ልናደርግ ይገባናል ማለት ነው። አሁን ይህንን እንደ ጮማ ወሬ እንደ ጮማ የመከፋፈያ አጀንዳ ለመጠቀም ያሰፈሰፉ አክራሪዎች አሉ። በዚህ የኦሮሚያው ቤተ ክህነት መመስረት አለበት ብለው ያሰፈሰፉ ሰዎች አሉ። ተግባባን። እሱ መልስ የሚያገኘው ግን አብይ አህመድ ክቡር ጠቅላይ ሚኒስትር አብይ አህመድም አይፈታውም፣ የኢትዮጵያ መንግስት ካቢኔ ፓርላማም አይፈታውም። ይሄ የሚፈታው በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ ነው። የተከተተ ያበቃለት ፋይል ነው። አይነሳም። በዚያን ቀን ሰልፉ ላይ የሚወጣው ማን ነው? ኦሮሞ
ኦሮሞ ኦሮሞ ይወጣል። ለምን? አቃጣሪዎቹ ሰላሌ ላይ ሄደው ያቃጠሉት የኦሮሞውን ቤተ ክርስቲያን ነው። ደቡብ ላይ ሲዳማ ያቃጠሉት የሲዳማውን ቤተ ክርስቲያን ነው። የተግባባን ነው። ትግሬው ይወጣል፣ አማራው ይወጣል፣ ደቡብ ይወጣል፣ ሁሉም ኦርቶዶክሳዊ ነኝ የሚል ይወጣል። ቢሊ ልውሰድህ፣ አንድ ቤተ ክርስቲያን ጥራልኝ እስቲ። አንድ ቤተ ክርስቲያን አንድ ብዙ ሰው ሊያስቀድስበት ይችላል የሚል ቤተ ክርስቲያን ጥራልኝ። ልደታ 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 እንሂድ። ልደታ የሚያስቀድሱት ምኖች ናቸው እስቲ ንገረኝ። ሰዎች ናቸው የሚያስቀድሱት፣ በአርያ ስላሴ የተፈጠሩ ሰዎች ናቸው። ኦሮሞች፣ አማሮች፣ ጉራጌ፣ ወላይታ፣ ከምባታ፣ ነጮችም ይመጣሉ አይደል? ከጀርመን፣ ከጣሊያን፣ ከፈረንሳይ መጥቶ ሊያስቀድስ ይችላል። ሰው የሆነ ነው የሚያስቀድሰው። የኢትዮጵያ ቤተ ክርስቲያን ልዩ የሚያደርጋት ይሄ ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የሰዎች ሰዎች ተሰባስበው እግዚአብሔርን የሚያመልኩባት ቤተ ክርስቲያን ናት። የተግባባን ነው። አሁን አንዳንድ ሰዎች ይሄ አማራ ነው፣ አማራ ጋር አማራ ቤተ ክርስቲያን አንሄድም፣ ይሄ ትግሬ ነው፣ የትግሬ ቤተ ክርስቲያን አንሄድም፣ ይሄ ኦሮሞ ነው፣ የኦሮሞ ቤተ ክርስቲያን አንሄድም፣ ይሄ ጉራጌ ነው፣ የጉራጌ ቤተ ክርስቲያን አንሄድም ይላል። የጉራጌ የኦሮሞ የሚባል ቤተ ክርስቲያን ቤተ ክርስቲያን የእግዚአብሔር ቤት ናት። በእግዚአብሔር ቤት የሚገናኙ ደግሞ ሰዎች ናቸው። ከሰዎች ውጭ የእግዚአብሔር ቤት ውስጥ የማይገናኙ ሰዎች ምኖች ናቸው ያልን እንደሆነ አጋንንት ብቻ ናቸው፣ አጋንንት። ስለዚህ ቤተ ክርስቲያን የክርስቲያኖች ቤት ናት። እሁድ ሰልፍ የሚወጡት በአብ በወልድ በመንፈስ ቅዱስ ስም ተጠምቀው የስላሴ ልጅነት ከአብራ ከመንፈስ ቅዱስ በአርባና በሰማንያ ቀናቸው የተወለዱት ልጆቿ ናቸው የሚወጡት። ከወለጋ ጫፍ እስከ ሱማሌ ጫፍ፣ ከደቡብ ከጂንካ እስከ ትግራይ አክሱም ዛላምበሳ ድረስ የሚወጡት ሰዎች፣ ወንዶችና ሴቶች፣ ከሊቃነ ጳጳሳት እስከ ዲያቆናት፣ መዘምራን፣ ምዕመናን፣ አባቶች፣ እናቶች፣ ወጣቶች፣ ወንድሞች፣ ማዕተብ ያሰሩ ክርስቲያኖች በሙሉ ይወጣሉ ማለት ነው። ይህ ፋይሉ አጀንዳው ይዘጋል ይዘጋል። ስለዚህ ከዚያ የሚመጡ ሰዎች ምናምን የሚባል ነገር የለም። ሌላ አንድ መነገር ያለበትና አጋጣሚውን ካገኘው የምናገረው ነገር ደግሞ አለ። ይህ ምንድን ነው ያልን እንደሆነ የአማራ ይሄ አማራ ነው፣ ይሄ የአማራ ነው ምናምን የሚሉ አሉ። ህወሓትና የኦነግ ሰዎች የሚፈጥሩት ማለት ነው። እና የጦስ ዶሮ ይፈልጋሉ። ገባ? የጦስ ዶሮ ይፈልጋሉ። እና አማራው ኮድ ነው። ተግባባን? አማራው ኮድ ነው። ሊያጠፉ የሚፈልጉት ግን ኦርቶዶክሱን ነው፣ ክርስቲያኑን ነው። እየተግባባን ነው እንዴ? ጅጅጋ ከታረዱት እኮ አንዱ መርጌታው፣ አስተማሪው፣ ሊቁ እኮ የትግራይ ሰው ናቸው። አማራዊ የሆኑ ትግሬ ስለሆኑ አልዳኑም። ነገ መጥቶ የሚያርድህና የሚገልህም ከሆነ ማዕተብህን አይቶ እንጂ ማንነትህን ጠይቆ አይደለም። ስለዚህ ይሄ ዘዴ ነው ደግሞ ከፋፍለው ሊመቱ ማለት ነው። ህብረት እንዳይፈጠር ኦርቶዶክሳዊው አንድ እንዳይሆን ማለት ነው። ስለዚህ የእሁዱ ሰልፍ ከቋንቋ ከዘር ከፖለቲካ ጸድቶ ልጆቿን ቤተ ክርስቲያን ይዛ የምትወጣበት ነው ማለት ነው። ስለዚህ የእሁዱ ሰልፍ የማይቀርበት ዋናው ምክንያት ይሄ ነው። በሰልፉ ላይ መፈክር ይዞ መውጣት የሰልፉ አዘጋጅ ኮሚቴ ኃላፊነት እንጂ አሁን ሌላው ፓርትም ሌላው ያንን ሰልፍ መበጥበጥ የሚፈልግ ይሄን እየጻፈ ነው ካሜራ አዘጋጅቶ እየጻፈ ነው፣ ፎቶግራፍ አዘጋጅቶ እየጻፈ ነው። ልንነቃ ይገባል። ሁሉም ሰው ፖሊስ፣ ሁሉም ሰው አስተናጋጅ ሊሆን ይገባል። እየተግባባን ነው። ሙስሊሞች መፍትሄ አፈላላጊ ሆነው መብታችን ይከበር ብለው ይሉ ነበር አይደለ?
የቀደመው የጠቅላይ ሚኒስትር አብይ አባት የቀደመው የጠቅላይ ሚኒስትር አባት የሆነው ኢሃዲክ እነዚህን ሰዎች ሊያጠፋ ሲፈልግ ምንድነው ያደረገው? ውስጣቸው የኢትዮጵያን ባንዲራ የያዘ ከዛ ያን ባንዲራ የሚቀድ ሰው አደረገና በካሜራ ቀርጸው ልክ የኢትዮጵያን ባንዲራ ይወዱ ይመስል ያፈቅሩ ይመስል ይሄው የኢትዮጵያን ባንዲራ እኮ እየቀደዱ ነው ብለው ማንን ኦርቶዶክሱን ሌላውን ህዝብ ኢትዮጵያን የሚያፈቅረውን በእነዚያ በሙስሊም መፍትሄ አፈላላጊ ኮሚቴዎች ላይ ጥያቄያቸው ቅቡል እንዳይሆን መብታቸው እንዳይከበር ዜና ሰሩበት ማለት ነው። አሁንም በመስከረም አራቱ የሆነ ነገር አድርገው ይሄ ኦሮሞን እንዲያደረጉ ብሔር ብሔረሰቦችን እንዲያደረጉ እከሌን እንዲያደረጉ ሊሉ ይችላሉ። ተበልተሃል በልልኝ ተበልተሃል። መንቃት አለብን መቅደም አለብን። ስለዚህ ሚያዝ መፈክርም ካለ የሚይዙት ካህናቱና አዘጋጅ ኮሚቴው እንጂ ህዝቡ ተዘጋጅቶ መምጣት ያለበት ለመዘመር ብቻ ነው። ኃይሌ እግዚአብሔር ነው ማዳን የእግዚአብሔር ጥበብ የእግዚአብሔር ኃይሌ እግዚአብሔር ነው ማዳን የእግዚአብሔር ጥበብ የእግዚአብሔር አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን ሊል ነው የሚመጣው። ሊጸልይ ነው የሚመጣው። ስማነ አምላክነ ወመዳኒነ ኪራላይሶ ኪራላይሶ ወሊል ነው የሚመጣው። ሊዘምር ነው የሚመጣው። ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለኢትዮጵያ ሰላም ለሀገራችን ይላክልን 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 ቸሩ አምላካችን ሊል ነው የሚመጣው። ለኦዴፓ ሊያመለክት አይደለም፣ ለአዴፓ ሊያመለክት አይደለም፣ ለሶዴፓ ሊያመለክት አይደለም፣ ለደኢህዴን ሊያመለክት አይደለም፣ ለህወሓት ሊያመለክት አይደለም። እነዚህን ሁሉ ሰው አርጎ ያስቀመጣቸው ይህ ህዝብ ነው፣ ሊያውቁት ይገባል። ከህወሓት በፊት ኢትዮጵያ ነበረች፣ የኢትዮጵያ ቤተክርስቲያን ነበረች፣ ከኦነግ በፊት ነበረች። እነዚህ የ50 ዓመት ጎልማሶች ናቸው። ቤተክርስቲያን የ2000 ዓመት አዛውንት ናት፣ ሁሌ የምትወልድ ወጣት ናት። ስለዚህ ሊለይ ይገባል። የሚመጣው ህዝብ ለማጨብጨብ፣ ለመዘመር፣ እልል ለማለት፣ ሊያለቅስ፣ ደረቱን ሊደቃ እየየ ሊለው እንጂ የሚመጣው መፈክር ይዞ የሚያሰማው የለም። የምናሰማው ወደ እግዚአብሔር ነው፣ የምንጮኸው ወደ እግዚአብሔር ነው። ፉጨት የለም፣ ፉጨት የለም። የምናወርደው የምናባርረው ነገር የለንም። እኛ ይስማን ዓለም ይወቀን ብለን ነው የምንመጣው። ስለዚህ ወጣቶች ሊጠነቀቁ ይገባል ማለት ነው። ሌላው ወጣቶቹ ሲመጡ እንዲህ ነጠላ መልበስ አለባቸው። እንዲህ ያልገዛ ነጠላውን ካሁኑ ይግዛ። የቻለ ነጭ ልብስ፣ ያልቻለ ነጭ ከኒቴራ። ሀዘንም አይደለም ጥቁር ለብሰን አንመጣም። በክርስትና ጥቁር ለብሶ መውጣት ይሄ ነውር ነው። መምህራኑ ሊቃነ ጳጳሳቱ ብቻ ናቸው ያለብሰው የሚወጡት። ራሳቸውን የገደሉ ራሳቸውን የቀበሩ ራሳቸውን ለዓለም ሙት የሆኑ ስለሆኑ እነሱ ለብሰው ይወጣሉ። እኛስ በደል ቢደርስብንም እስራት ቢደርስብንም መቃጠል ቢደርስብንም ምን ይዘው ቂም የለም፣ ግደለው የምንል የለም። እኛ የተማርነው በመስቀሉ ላይ የተሰቀለው ክርስቶስ ያስተማረን የሚያደርጉትን አያውቁምና ይቅር በላቸው የሚል ጌታ ያስተማረን። ጴጥሮስ ሞክሮ እኮ ነበረ ጌታን ሲይዙት እንዴት ይደረጋል አለና ሰይፉን ላጥ አደረገና የጠባቂውን ጆሮ ቆረጠው። ሰይፉን አንስቶ ጆሮ ሲቆርጥ ጌታ ይደሰታል፣ ይወደኛል፣ በቃ እንዲህ በማድረጉ እኮ ጴጥሮስ ለእኔ ያለው ፍቅር እንዴት የመሰለ ነው ብሎ ይሸልመኛል ብሎ ጠብቆም ነበረ ቅዱስ ጴጥሮስ። ጌታ ግን ምንድን ነው ያለው? ሰውየውን ጠራው፣ ጴጥሮስንም ጠራውና የወደቀው ጆሮ መሬት ነው የሰውየው እኮ
መሬት ነው። በሰይፍ የተቆረጠው የሰውየው ጆሮ መሬት ነው። ለሰውየው አዲስ ጆሮ እዛው ላይ ፈጠረለት፣ እዛው ላይ ፈጠረለት። ጴጥሮስን ግን ሰይፍን ወደ ሰገባው መልስ፣ ሰይፍን የሚያነሱ በምን ይወድቃሉ? በሰይፍ ይወድቃሉ አለው። ይሄ ነው የክርስቲያን መመሪያ። አዎ እኛ ሰይፍ አናነሳም። ሰይፋችን የእግዚአብሔር ቃል ነው። ሰይፋችን ጸሎት ነው። የምንጠላው ሰው የለም። ይጠሉናል እንጂ የምንጠላው ሰው የለም። እስልምና ሲመጣ እግር አጥባ የተቀበለች ቤተ ክርስቲያን ናት። የምትጠላው የለም። ከሳውዲ አረቢያ የተባረሩ ከመካ መዲና የተባረሩትን እኮ ነው ተቀብላ ያስተናገደችው። ዛሬ እንግደልሽ እንረድሽ ሲባት ምን ማድረግ ይቻላል? ለማን ነው መንገር? ለላይኛው ንጉሥ ነዋ። አለቀ። ስለዚህ እኛ እሁድ የምንወጣው መስከረም አራት ጨዋነት ማለት ምን እንደሆነ፣ ስነ ስርዓት ምን እንደሆነ ለመላው ዓለም ልናሳይ ነው የምንወጣው ማለት ነው። ስለዚህ ወጣቶች ሲመጡ ነጠላቸውን ማድረግ፣ የአንገት ማዕተብ ክራቸውን ማድረግ፣ ፉገራ ጆክ የለም፣ ለመዘመር እልል ለማለት መምጣት። መዝሙሮቹ የተመጠኑ ናቸው፣ የተመጠኑ ናቸው። ጸሎት አለ፣ ማይጠንት አለ። ይሄ አየር ምድሩን የተቆጣጠረው አጋንንት ከኢትዮጵያ ምድር መውጣት አለበት፣ መታጠን አለበት፣ መታጠን አለበት። ይሄ ደም የጠማው እርስ በርስ ሊያባላን የተነሳው አጋንንት መውጣት አለበት። ሁሉም ሞክረዋል። በቃ ፓስተሮቹም ሞክረዋል፣ አልቻሉም። ሌሎቹም ሞክረዋል፣ አልቻሉም። እስቲ ደግሞ እኛ ደግሞ እሁድ ዕለት መስከረም አራት እንወጣና በመስቀሉ በዝማሬው የምናደርገው እናደርጋለን ማለት ነው። ስለዚህ የዛን ቀን የሚመጣው ሰው ስነ ስርዓት ይዞ ነው። መጨረሻ አካሄዱን እንነጋገራለን ማለት ነው፣ እንዴት እንደሚካሄድ እንዴት መምጣት እንዳለበት። እንግዲህ አዘጋጅ ኮሚቴው ጠዋት አንድ መልእክት ልኮልኝ ነበረ። በዚያ መልእክት መሰረት እንዴት እንደሚሄዱ ተነጋግረናል። እኔ ካለኝ ልምድ የተነሳ አንድ ልምድ አካፍላቸዋለሁ ማለት ነው። ይሄ ልምድ ምንድን ነው? ሰዎች አሁን እንግዲህ ለሰልፉ የሚመጡ ሰዎች የሚገናኙበት ቦታ አላቸው። እዛ የሚገናኙበት ቦታ ላይ ከተገናኙ በኋላ ከፊት ለፊት ሰልፉን የሚያደራጁት ሰዎች ከፊት የሚቀድሙትን ሰዎች ተናግረዋል ማለት ነው። ባለመለከቶች ናቸው የሚቀርቡት። እነዚህ መለከት የሚይዙት እየነፉ ከየሰልፉ ፊት ይቆማሉ ማለት ነው። ጥንግ ድርባቸውን ለብሰው አረንጓዴ፣ ቢጫ፣ ቀይ ጃኗቸውን አድርገው እንደው ጭራም ካለ ጭራውን ምኑን ምኑም ካለው አድርገው ያንን አድርገው ይመጣሉ ማለት ነው። ከዚያ በኋላ ሰልፉ ጉዞውን ይጀምራል። ከነሱ በመቀጠል ደግሞ ዝማሬ የሚያቀርቡ በገና እየደረደሩ ተው ስማኝ ሀገሬ፣ ኧረ ስማኝ ሀገሬ፣ ተው ስማኝ ሀገሬ፣ ኧረ ስማኝ ሀገሬ እያሉ እየሰበኩ ስማ እንደማመጥ እያሉ እርግብና ዋኔ ዋኔን አብረው ዘመቱና ዋኔን እርግብ ደና ገባች ዋኔን ዋኔን ገደሉና ዋኔን እያሉ እየዘመሩ መሰንቆ፣ ክራሩ፣ በገናው ከፊት ይቀድማል። ከዚያ በኋላ ማይጠንት የያዙ ካህናት እያጠኑ በየህዝቡ መሃልም እየሄዱ ይሄዳሉ ማለት ነው። ጸሎተ አቡነ ዘበሰማያት እየተደገመ ጸሎተ ኪዳን፣ ጸሎተ ማርያም፣ መልካ ማርያም፣ መልካ ኢየሱስ፣ ዳዊቱን፣ ፍቃሬ ዘጻድቃን ወዛጣን፣ መዝሙር ዘዳዊት፣ አሌሉያ እያሉ ብቻ መቀጠል ነው ወደፊት። ከዚያ በኋላ ከአባቶች በኋላ የሰንበት ትምህርት ቤት መለያ ልብስ ዩኒፎርም ጥንግ ድርብ ያደረጉ የአዲስ አበባ አድባራትና ገዳማት ሰንበት ተማሪዎች በየዘርፍ በየረድፋቸው በየማይረጋቸው ሆነው እነሱ ደግሞ ይከተላሉ ማለት ነው። ከዚያ በኋላ እነሱ እንደሄዱ ሊቃነ ጳጳሳቱ አሉ። ከሊቃነ ጳጳሳቱ በኋላ አረጋውያኑ የሽበት ዘውድ የደፉት ጭራቸውን ይዘው ከዘራቸውን ይዘው
ተው ስማኝ፣ እንደማመጥ፣ እርቅ ይምጣ፣ ፍቅር ይምጣ እያሉ ይሰብካሉ። የኦሮሞ አባቶች ይቀላቀላሉ። የደቡብ የጋሞ አባቶች ከሽሮ ሜዳ ነቅለው ይመጣሉ። የትግራይ አባቶች ይመጣሉ። የአማራ አባቶች ይመጣሉ። የወላይታ አባቶች፣ የጋምቤላ አባቶች ይመጣሉ። ሽማግሌዎች፣ አረጋውያን፣ ህፃናት አይቀሩም ይመጣሉ። ስለዚህ እነሱ ኋላ ይሆናሉ፣ ከአባቶች ኋላ እናቶች። አዎ እንግዲህ ምንድነው የምናደርገው? እንደኔ ልምድ አለኝ። እኔ ልምዴ አንድ ሰልፍ መርቻለሁ። በኢትዮጵያ ታሪክ ትልቅ ሰልፍ የሚባል መርቻለሁ። የ17 ዓመት ህፃን ሆኜ ማለት ነው፣ 17 ዓመት ወጣት ሆኜ መርቻለሁ። ባህታዊ ገብረ መስቀል ኃይለ መስቀል የታሰሩ ጊዜ በ1985 ዓመተ ምህረት ትልቅ ሰልፍ መርቼ ነበር እና ያ ሰልፍ መነሻው ጊዮርጊስ ነበር። መድረሻው በለጋሃር አድርጎ በኢሲ አድርጎ ጠቅላይ ሚኒስትሩ ቢሮ የሚያበቃ ነበረ። ምንድን ነው ያደረግኩት? አባቶችን ከፊት አደረግኩና እናቶች ወደ ጎን 10 እንደገና ወደኋላ ደግሞ 15 እንዲሆኑ አደረግኩ። 15 ሰዎች እንደዚህ ተያይዘው ከነሱ በኋላ 15 ሰው ከነሱ በኋላ 15 ሰው እንደዚህ ልክ 30 ሰው እንደደረሱ 30 ወንዶች እንደደረሱ 30 እንዲሆኑ ወንድ 30 ረድፍ ሴት 30 ረድፍ ከዛ 30 ረድፍ ሆኖ መነሻው መድረሻው አብዮት አደባባይ ጫፉ ሆኖ ገና መነሻው እንትንን አልደረሰም ነበር። ድብልቅልቅልቅልቅልቅ ያለ ነገር የለም። በስነ ስርዓት ነው ሄደው እጅ ለእጅ ይያዛል። ሰው ይገባል ወደ ጎን 15 ከዛ ወደዚህ 30 ወይም 100 ሊሆን ይችላል እያደረጉ ይሄዳል እንጂ የጨበራ ተስካር ወይም የዚህ የጥምቀት አይነት ሰልፍ መሆን የለበትም። ፍጹም ስነ ስርዓት የሆነ ለፖሊስ የማያስቸግር ለጣልቃ ገብ የማያስቸግር የሚያስደምም መሆን አለበት ማለት ነው። ይሄ ነው የሚታየኝ መሆንም አለበት ብዬ የማስበው ይሄ ነው ማለት ነው። ስለዚህ ሰልፉን በተመለከተ ይሄ የጽዋ ማህበራት በነጭ ልብስ ማህበራቸውን መለያ ልብስ ይከተላሉ። የማህበሩ ሙሴና ደርገ ሙሴዎች ያስተባብራሉ። ጥንግ ድርብ የለበሱ መዘምራን ማህሌታውያን ይከተላሉ። አጋፋሪና መጨኔ ያስተባብራሉ። መስቀል የያዙ ዲያቆናትና ካህናት፣ ልብሰ ተክህኖ የለበሱ ጥላና ድባብ የያዙ ካህናት ይከተላሉ። ሊቀ ዲያቆናትና ቄሰ ገበዝ ያስተባብራሉ። ምዕመናን ነጭ ልብስ ነጠላ ወይም ቲሸርት በመልበስ ይከተላሉ። የሰበካ ጉባኤ አባላት ያስተባብራሉ። እንግዲህ በተመደበልን ቤተ ክርስቲያን ከተገኘን በኋላ ጠዋት ከ3:30 እስከ ጳጳሳቱ እየተመራን ከየአራቱም አቅጣጫ እንመጣለን ማለት ነው። ወደ መስቀል አደባባይ እንሄዳለን ማለት ነው። እንግዲህ በዚህን ጊዜ የሚያስፈልገው ምንድን ነው? ከእንቅልፉ ተነስቶ የሚመጣ ሰው የዛለት አያስፈልግም። ሰልፉ በሚደረግ ቀን ሁሉም ሰው ቤተ ክርስቲያን ሄዶ ያስቀድሳል። አሁን የሚተኛበት ሰዓት አይደለም። የምታላግጥበት ሰዓት አይደለም። ሺሻ ቤት ቁጭ ብለህ በድሪም እየሰራህ ቁጭ ብለህ ላማለኝ በሰማይ ወተቷንም አላይ አንዴ ሀብታም አንዴ ደሃ የሆንክ እዚህ ቁጭ የምትልበት ጊዜ አይደለም። በቃ ጫትህን ትፋ። ያንተም አይደለም ትፋው፣ ጫትህን እዛ አስቀምጠውና ና የሚጠጣው የሚገለብጠው በየቦታው የሚደፋ ሁሉ ይመለስ። ሺሻ ቤት ሲጋራ የያዝክ ጣል፣ መጀመሪያ ራስ ተመለስ። ይሄ ነው። ከዚያ መጨረሻ ምንድን ነው የሚሆነው? ጸሎት ተደርጎ ምህላ ተደርጎ ዝማሬ ተዘምሮ ሁሉም እየዘመረ ይሄዳል። መሆን አለበት ብዬ የማስበው ይሄንን ነው። ከዚህ በተረፈ ግን ቢኒ ማየት ያለብን ከዚህ በተረፈ የሚታመሙ ሊኖሩ ይችላሉ። እንግዲህ መስቀል ሲመጣ ማይጠንት ሲነሳ የሚወድቁ ሊኖሩ ይችላሉ። ምን ሊሆን እነዚህን ቶሎ እያነሳ የሚያስቀምጥ ሰው መኖር አለበት። ምክንያቱም አጋንንቱ የሚንጫጫበት ዕለት ስለሆነ ማለት ነው። ስለዚህ በሁሉም መልኩ አዘጋጅ ኮሚቴው መዘጋጀት አለበት። ከዛስ እጅ ለእጅ ተጨባብጠን ሰላምታ ተሰጣተን ፍቅራችንን መልእክታችንን አስተላልፈን ወደ የመጣንበት በሰላም እንመለሳለን ማለት ነው።
ያኔ ምን ሆነ? ተዋወቅን አለን ብለን ነው ምን ይለው። ይሄን ሰልፍ ማንንም ሊያስቀረው አይችልም። ማንንም ተግባባን። ያ እንደውም የሀገርን ግንባታ የሚገነባ ትልቁ ሰልፍ ትልቁ በኢትዮጵያ ታሪክ እንትን የሚለን ሰልፍ ይሄ ነው ማለት ነው። የማይዋጥላቸው ምናምን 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 ሊኖሩ ይችላሉ። አያገባንም እኛ ስለነሱ። የምናወራው ስለራሳችን ስለሆነ ማለት ነው። አንድ ቅድም እኔ እናንተ ስናወራ ያስታወስከኝ ነገር አለ። ስለ እነ ቀሲስ በላይ እንደው እንደዚህ ማድረጋቸው ምናምን ብላል ሲጀምር ተናግሬያለሁ። እነ ቀሲስ በላይ ወደው አይደለም ወደው ልንረዳቸው ይገባል። ይሄ ኃይለ ሚካኤል የሚባለው ልጅ ይሄ ጠበቃው ማለት ነው፣ ግንጪ ነው እንጪን የሚባል ከተማ እኮ በጥብቅናው ቤተክርስቲያንን ለከሰሱ ሰዎች ሰባኪ እኮ ነው። ማህበረ ቅዱሳን የህግ ክፍል አገልግሎት ይሰራ የነበረ ሰው ነው። ከኔ ከሉል ሰገድ ከሳምሶን እደግልኝ ጋር ከመምህር ዘበነ ወንድም ከሳምሶን እደግልኝ ጋር አንድ ዘማሪ ልጅ አለ። አራት ሆነን ነቀምት ገብርኤል አብረን ሄደን አስተምረናል። ሶስት ቀን እኔና ይሄ አሁን የህግ ክፍል ሆኖ መናገር እንጂ ማዳመጥ የማይችለው ልጅ አብሮኝ አስተምሯል። እኔ በአማርኛ እሱ በኦሮምኛ አብረን ያስተማርነው። እሱ ማህበረ ቅዱሳን ልኮት እኔ ደግሞ ደብሩ ቤተክርስቲያኑ ጠርቶኝ ነው የሄድነው። ጉባኤውን የነቀምት ሰው መመስከር ይችላል። ኦሮሞ በሙሉ የመጣበት አማራ ጉራጌ የሚል የሌለበት ሰዓት እላፊ ነበረ። ሰዓት እላፊው የምንሰጠው ትምህርት ጠቃሚ መሆኑን ስላወቀ መንግስትና ወታደሮቹ ይሄ ጉባኤ ይቀጥል ብለው እስከ ምሽቱ 4 ሰዓት ያስተማርንበት ጊዜ ሰዓት እላፊ ተጥሎ የመጨረሻው ቀን እሁድ ስናስተምር ኃይለ ሚካኤል አለ ይናገር። በኦሮምኛ እየተዘመረ በኦሮምኛ እየተሰበከ እናቶች ጉባኤውን ጠቅጥቀው መጥተው እኛ ፕሮቴስታንት ነን እንዲህ ብታስተምሩ ኖሮ መች እንሄድ ነበር አጥምቁን ብለው ቪዲዮ አለ እዛው መድረክ ላይ። እኔ እያስተማርኩ ነው ህዝቡ የመጣው። ስለዚህ ያውቀዋል። ግንስ ቢዴና ሆነበት እንጀራ ሆነበት ተግባ ከኋላ የሚወጋው ሰው ስላለ እንጂ ልጁ በመሰረቱ እኔ አብሬው ቆየሁት 4 ቀን ነው። ሲበዛ ጨዋ፣ ሲበዛ ጥሩ ሰው፣ ሲበዛ ምሁር፣ ሲበዛ አዋቂ ልጅ ነው። እኔ አልከሰውም። ምን እንዳደረጉት ያደረጉት ይወቁ። ይሄ ልጅ ፍትህ ነው ችሎት የሚባል ድራማ አለ ሮብሮብ ኢትዮጵያ ቴሌቪዥን የሚያቀርበው። እዛ ላይ አቃቤ ህግ ሆኖ የሚሰራ ልጅ ነው። ሁልጊዜ አቃቤ ህግ ሆኖ የሚሰራ የመጨረሻ ጨዋ ልጅ የነበረ ነው። ይሄ ጨዋ ልጅ ነው የተበላሸው። ቀሲስ በላይ የሚባሉትንም ሰው አውቃቸዋል። አብረን አንድ ኮሚቴ ላይ አብረን ሰርተናል። ሰሜን ሆቴል አንድ ምሽት አብረን እስከ ምሽቱ 4 ሰዓት ድረስ ቁጭ ብለን በኦሮምኛ ቋንቋ አውርተናል። እሳቸው የፓርላማ ተመራጭ ሆነው ማለት እኔ የሐረር ቆቱ ነኝና በዛ ቋንቋ ተነጋግረናል። በኦሮምኛ ቋንቋ ተነጋግረን በረብ ዲስከስ አድርገናል። ቀሲስ በላይ ማለት አሁን ዛሬ ደርሰው የኦሮሞ መብት አልተከበረም ብለው እንዲጮሁ ያደረጋቸው ከኋላ የተወጉት ነገር ስላለ እንጂ ወደው ስላልሆነ እንጂ ቤተ ክርስቲያኒቷ ለቀሲስ በላይ እንዳደረገችው ለማንም አላደረገችም። ለማንም አሃዱ ሬዲዮ ላይ መምህር ባህሩ አብሯቸው የሰራውን ጥያቄ አንስቼ ልናገር። ቀሲስ በላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምክትል ስራ አስኪያጅ ሆኖ በአቡነ ጳውሎስ ዘመን ቤተ ክርስቲያኒቷን መርቷታል። ያኔም ኦሮሞ ነበረ። በአቡነ ጳውሎስ ጊዜ ኦሮሞ ሆኖ ተመልከት የቤተ ክርስቲያኒቷ ምክትል ጠቅላይ ሚኒስትር ደመቀ መኮንን በለው እኮ እንደዛ አይነት ስልጣን የነበረው ሰው ነው ቀሲስ በላይ ማለት። ምንም ያልጎደለበት በዛን ሰዓት በምክትል ስራ አስኪያጅነቱ ለኦሮሞ ልጆች ምን ሰራ ያልን እንደሆነ ምንም። ምክንያቱስ ራሱን ነው የሚያኖረው። ያለፈ የአገልግሎት ዘመኑ ሲሄድ
ኦሮሞ ነው ተብሎ የገፋው ሰው የለም። ቤተ ክርስቲያኒቷ የሰዎች እንጂ የብሔሮች ስላሉ ነች። እርግጥ መጠላለፍ አለ፣ መጠላለፍ አለ። የሆነ ሰሞን ጎንደር ስልጣን ሲኖረው ጎንደሬ ይገባል፣ ወሎ ስልጣን ሲኖረው ወሎዬ ይገባል፣ ጎጃም ስልጣን ሲኖረው ጎጃሜ ይገባል ምናምን። አሁን ደግሞ ያው ዘመኑ ኦሮሞ ነው ብለው ኦሮሞ ይገባበታል። ይሄ ተፈጥሯዊ ነገር ነው፣ ምንም ማድረግ አይቻልም። እንደዛም ሆኖ ግን አንዴ ስልጣን የያዘ ሰው ስልጣን አያጣም። ከምክትል ስራ አስኪያጅነቱ ሲወርድ ቀሲስ በላይ ምን ቦታ ይመደብ ሲባል ምን ቦታ ተመደበ? የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የስብከት ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ስራ አስኪያጅ፣ ዋና ኃላፊ ተደርጎ ተመደበ። ተመልከት፣ የኢትዮጵያ ማለት በኢትዮጵያ ውስጥ ላሉት አብያተ ክርስቲያናት በሙሉ፣ በአፍሪካ ውስጥ ላለችው የኢትዮጵያ ቤተ ክርስቲያን በሙሉ፣ በአሜሪካ ላለችው፣ በአውሮፓ ላለችው፣ በኤዥያ ላለችው፣ በአረብ ሀገር ላለችው፣ በአውስትራሊያ ላለችው፣ በካናዳ ላለችው፣ በደቡብ አሜሪካም ላለችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የስብከተ ወንጌል መምሪያ ዋና ኃላፊ ሆኖ ተሹሟል። ስብከተ ወንጌል ማለት ደግሞ የጀርባ አጥንት ማለት ነው። ያን ጊዜ ቀሲስ በላይ ለኢትዮጵያ ለኦሮሞ ምን አደረገ? ምንም። ምክንያቱም ሆዱን ሲያሳድድ ስለነበረ ምንም አልሰራላትም። ስልጣን በእጁ እያለ ቀጠለና የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የህግና ምናምን ኃላፊ ሆኖ ተመደበ። የህግ ክፍል ሆኖ ለኦሮሞ ምን ሰራ? ምንም። እሱስ ስልጣኑን እንደበላ ኖረ። ከዚያ ደግሞ ሁሉ ሰው የሚከብርበት የሚባለው፣ ሁሉ ሰው ሌባ የሚሆንበት የሚባለው የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሆኖ ተሾመ። አቡነ ማትያስ በዚህ አሁን በብፁዕነታቸው ዘመን የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሆኖ ምን ሆነ? ምን አደረገ ለኦሮሞ? ምንም። እሺ፣ ከዛ ደግሞ የቅዱስ ጳውሎስ መንፈሳዊ ኮሌጅ ዲን ሆኖ ተሾመ። ማ? ቀሲስ በላይ። ለኦሮሞ ቢያስብ ኖሮ የኦሮሞ ልጆችን ከገጠር አምጥቶ የኦሮምኛ የሚናገሩ ልጆች ይሰልጥኑ፣ እየተበላን ነው፣ እያለቅን ነው ማለት ይችል ነበር? አልነበረም? ይችል ነበረ። እናስ አላደረገውም? ምን ሲያደርግ ስለነበረ? ሆዱን ሲያሳድድ ስለነበረ ኦሮሞ ትዝት ብሎት አያውቅም። እና አሁን ኦሮሞ ትዝ ያለው መቼ ነው? እነ ጃዋር ሲመጡ፣ ኦነግ ሲገባ ትዝ አለው። የኦህዴድ አባል ሲሆን ትዝ አለው። የኢትዮጵያ ምርጫ ቦርድ የቦርዱ ምናምን አላ የቦርድ አባል ሲሆን ትዝ አለው። የኦሮሚያ የእንባ ጠባቂዎች ምናምን ሲሆን ትዝ አለው። ከኢትዮጵያ ቤተክርስቲያን ወጥቶ የመንግስት ሰራተኛ ሲሆን የኦሮሞ ጉዳይ ትዝ አለው። ትዝ አለው ያዞ እንባውን ሊያነባ መጣ ማለት። ስለዚህ ቀሲስ በላይ ይህንን ሁላ ስልጣን ጨምድዶ ኦሮሞን እኝክ አድርጎ በልቶ ሲያበቃ ዛሬ ለኦሮሞ ተቆርቁዬ መጥቻለሁ ማለቱ አግባብ አይደለም። ጆሎን ኦሮሞ ሁንድኑ ዋኤ ከነ ቤኩ ይሳንት ቀበ ይህን ሁሉ ነገር ሊያውቁት ይገባል። የኦሮሞ ልጆች ሊያውቁ ይገባል። ይሄ ነው የኦሮሞ ቤተ ክርስቲያን መባል ለምን አስፈለገ ሲባል፣ አሁን ኦኤምኤን ላይ እነ ጃዋር የጻፏት አንድ ነገር አንስቼ አስቀምጣለሁ። ምንድን ነው ያለው? ልፈልጋት እስከዛ። እሺ፣ እንደማይሰለችኝ ተስፋ አደርጋለሁ። ከዚህ ዛሬ አንተም ወደ ስለማትሄድ እዚሁ እንግዲህ ተጫጫህን እናልፋታለን እና ላምጣት። እንግዲህ ለምን የኦሮሚያ ቤተ ክርስቲያን ማቋቋም እንደተፈለገ እነ ጃዋር ነፍሴ የሚሏትን ነገር ላመጣ ፈልጌ ነው። ይቅርታ ቀድሜ ስላላዘጋጀኋት። አሁን እንደዚህ ይላል። እንግዲህ አግኝቼዋለሁ። መኒ ሉቡማ ኦርቶዶክስ ተዋህዶ ኦሮሚያ ኢብሳ ከኒቴ ይላል። አፋን ኦሮሞ እኔ እንግዲህ በላቲኑ አልተማርኩም ወይም አላውቀውም። የላቲን አይደለሁም እኔ
የቁቤ ትውልድ የቁቤ ጄኔሬሽን አይደለሁም እኔ። በግዕዝ በኢትዮጵያ ፊደል የሚጻፈውን ኦሮምኛ ነው የማውቀው እና ይሄንን በግድ ስቤ ነው የማነበው። ስለ ቋንቋው ከተሳሳትኩም ይቅርታ ጠይቃለሁ። አፋን ኦሮሞ ይላል። አፋን ኦሮሞ ይሄ እንግዲህ ኦሮሚያ ሚዲያ ኔትወርክ ላይ የተጻፈውን ነው የምነግራችሁ። አፋን ኦሮሞ ጉቱማ ጋፋ ጋንፋ አፍሪካ ቲ ዋን ዱበተሙፍ አፋን ሆጂ ፌዴራላ አካታኡ ዲፓን ጎደማ ዋንጂሩፍ ተጃጅልቶኒ ኢራን አፈን ኡመቲቸ ዋን ኢንቤክ ኔፊ ናኖ ኦሮሚያት መኒ አመንታ ኦርቶዶክሲ አከ ቃማ አለጋት ዋን ኢዳለሙፍ ኡመቲቸ አፋን ኦሮሞን ተጃጅሉን ኢላጅ ከን ጃላ በራሩፍ መኒ ልቡማ ኦርቶዶክስ ተዋህዶ ኦሮሚያ አከ በነሙ በርባቺሴ ተኤ አርገሜ ይላል። እንግዲህ በግርድፉ ስንፈታው ምንድን ነው የሚለው? እዚህ ላይ ነው ነጥቡ ያለው። አፋን ኦሮሞ ሙሉ ለሙሉ በአፍሪካ ቀንድ አካባቢ ስለሚነገር ይሄው ቋንቋ በፌዴራል ቋንቋ እንዲነገርና የፌዴራል ቋንቋ እንዲሆን ስላስፈለገ እንደገናም ተገልጋዩ ምዕመን በራሱ ቋንቋ መናገር እንዳይና ኦሮሚያት መን አመንታ ኦርቶዶክስ አከ ቃማ አው በኦሮሚያ አካባቢ የኦርቶዶክስ ቤተክርስቲያን እንደ ጠላት ስለምትታይ ለዚህ ህዝብ በቋንቋው አገልግሎት ይሰጥ ዘንድ ይሄ ኮሚቴ እንዲቋቋም አስፈለገ ይላል። ማን ነው ይሄንን የሚለው ያልክ እንደሆነ የጃዋሩ ኦኤምኤን ነው ማለት ነው። ነጥቡ እዚህ ላይ ነው ያለው። ለዚህ ነው ያ መኖክሴ ገብቶ ከጥያቄው ውጪ አዲስ አበባ የኦሮሚያ ናት ያለው። ጥያቄው የኦሮሚያ ኦርቶዶክስ ቤተክርስቲያንን ማቋቋም ስላልሆነ ነው። ጥያቄው ፖለቲካዊ ስለሆነ ነው። ፖለቲካዊ ስለሆነ ነው። ኦሮሚያ ፌዴራል ቋንቋ ለማድረግ አለበት። የኢትዮጵያ ንግድ ባንክ ይወጣል። አለ አው ቀጥል። ስልክ ዝም ብሎ ሲመጣ ነው ቀጥል። ዶንት ወሪ። የኢትዮጵያ ንግድ ባንክ ይወጣል ከኦሮሚያ። ከዛ በኋላ ደግሞ አሁን በመላው ኢትዮጵያ ውስጥ ኢትዮጵያን ስም ይዛ የቀረችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስለሆነች፣ ስለዚህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እያለ እየተጠራ ኦሮምኛ የፌዴራል ቋንቋ ይሁን ማለት እንቅፋት ስለሆነባቸው ይሄን ገንጥሎ አምጥቶ የኦሮሞ ቤተክርስቲያን ብሎ ቀድሞ ሲፎክርበት የነበረውን ነገር ተግባራዊ አድርጎ ብቻቸውን አግኝቶ ነው። ይሄንን የሚያስተባብሩት ምኖቹ ናቸው? ሙስሊሙ ጃዋር መሐመድ ነው። ለኦርቶዶክስ አዝኖ ተንገብግቦ ከኦርቶዶክስ ኦሮሞ መውጣቱ አስለቅሶት እንቅልፍ አሳጥቶት ለኦሮሞ ልጆች አንጀቱ ተንሰፍስፎ በቋንቋቸው ቤተክርስቲያን ይክፈቱ የሚለው እነ ግርማ ጉተማ ፕሮቴስታንቶቹ ባንዲራዋ ድምጿን ማየት አንፈልግም የሚሏትን ቤተ ክርስቲያን አዝነውላት እነ ቀሲስ በላይን ከፊት ሊያደርጉ። ስለዚህ መታየት ያለበት ነገር ፖለቲካ ነው። ፖለቲካውን እዛው ይጨርሱ ይፍጩት። ሃይማኖት ማቋቋም መብታቸው ነው። የኢትዮጵያ ፍትህ ሚኒስቴሩ ምንድን ነው የሚፈቅደው? 15 ሆነ ከመጣ አሁን ሃይማኖት ማቋቋም ትችላለህ። እያቋቋመ ነው ሰው። ስለዚህ ሃይማኖታቸውን ማቋቋም ይችላሉ። ማንም መብቱ ነው። ህገ መንግስታዊ መብቱ ነው። የተቋቋማችን ቤተክርስቲያን ግን ስሟንና ማህተሟን ይዞ መነገድ ወንጀል ነው። እየተግባባን ነው?
ስለዚህ ይሄ በዚህ በኩል ይፈታ እና ሰልፉ የሚቀጥል ጥያቄ ካለ እመልሳለሁ። ከዛ በተረፈ ግን እኔ ጨርሻለሁ። ፍቅር ያስፈልጋል፣ አንድነት ያስፈልጋል። እዚህ ጀርመን ፍራንክፈርት አንድ ልጅ ነው የጀርመንን መንግስት ፍቃድ የጠየቀው። የሚገርም ነገር አንድ ልጅ አሁን መስከረም 3 ሰልፍ ይወጣል እዚህ ጀርመን ፍራንክፈርት። አንድ ልጅ ነው ግን ሄዶ በቃ ያስፈቀደው። ይሄ ነው እንግዲህ ሳረሳት መጨረሻ ላይ የምነግርህ በዚህ ሰልፍ ላይ ሙስሊሞች መውጣት ይችላሉ ወይ? ካቶሊኮች መውጣት ይችላሉ ወይ? ፕሮቴስታንቶች መውጣት ይችላሉ ወይ ካሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውለታ አለብን የሚል በሙሉ መውጣት አለበት። ይችላል። ምንም ነገር አይደለም። አታቃጥሏቸው፣ አታንድዷቸው ለማለት ነው አይደለ? መውጣት ይችላል። ማንንም መውጣት ይችላል። ማንንም ማገዝ ይችላል። ታቦታችን ገባ የሚል የኢትዮጵያ ሙስሊም ዛሬ ታቦት የሚያልፍበት ነው ብሎ የራጉኤልን አስፓልት በውሃ የሚያጥብ ሙስሊም እና ራጉኤል ሲፈርስ ሲቃጠል ዝም ብሎ ሊያይ ነው እንዴ? ይሄ በባህላችንም የለም። በደርግ ጊዜ ራጉኤልን ደርግ አውጥቶ ወደ እንጦጦ ሊወስደው ሲል እኮ ራጉኤልም አይሄድም ብለው የሞቱት እኮ ሙስሊሞች ጭምር ናቸው። ሙስሊሞች ጭምር ናቸው። ወሎ ይናገር ቤተ ክርስቲያኒቷ ምእመናን አታለችና ታቦቱ ወደ ማዕከል ይምጣ ብለው ሊቀ ጳጳሱ ብፁዕ አቡነ አትናቴዎስ ሰው ሲልኩ ሙስሊሙ ተሰብስቦ ነው ቁጭ ብሎ ጠብቆ እንዴት ይሄዳል? እናንተ ካህን አምጡ እኛ ደሞዝ እንከፍላለን ያለኮ ነው። ሊቆርብ አይደለም፣ ይታጠን ይቀደስ። ለምን ደው ቤተ ክርስቲያኒቷ የምትነቀል የሚለው ዛሬ መቱ ላይ ግን መቱ ላይ እዚህ ቦታ ድሮ እንደዚህ ነበርና ቤተ ክርስቲያኒቷ ትፍረስ ይላሉ። የጥንት ቤተ ክርስቲያን ተባዱ ዝግብ ነው ያለው። ስለዚህ ይሄንን ማስቆም ይቻላል። ሙስሊሞች የኢትዮጵያ ሙስሊሞች የኢትዮጵያን ቤተ ክርስቲያን አይጠሉም። ሰርግ ሲደግሱ የእስላም የክርስቲያን ተብሎ ነው የሚዘጋጀው አይደለም እንዴ? መጽሐፍ የለም ተዋልዶ ተጋብቶ የኖረ ነው። ከመጡ መብታቸው የኢትዮጵያን ቤተክርስቲያን ማገዝ፣ ካልመጡም ደግሞ ባሉበት ሆኖ ሊጸልዩልን ይችላሉ ማለት ነው። እና በእኔ በኩል ያለው ነው። ጥያቄ ካለ ወደ ጥያቄ እንሄዳለን። እኔ ጨርሻለሁ። በቃ መልካም። በጣም ትልቅ ቁም ነገሮች ነው ያስተላለፍክልን። እኔ በመጨረሻ መጠየቅ የምፈልገው አንተ ባልካቸው ነገሮች ላይ ምንም የምጨምረው ነገር የለኝም። ግን የዚህ የፌስቡክ ነገር በጣም በተደጋጋሚ ወደ መዘጋቱም ነገሮች እየሄዱ ስለሆነ ከነጨራሹን ሙሉ ለሙሉም ሊዘጋ ስለሚችል አይታወቅም። ፌስቡክ በጣም ብዙ ከማይመቹኝ ሶሻል ሚዲያዎች አንዱ ፌስቡክ ነው። እንደ ጥያቄ ላቀርብልህ የምፈልገው ምናልባት ያሰብከው ነገር ካለ አላውቅም። አንተ እኔ እንደኔ አንድ የተዋህዶ ልጅ ነኝ፣ የኦርቶዶክስ ልጅ ነኝ። በጣም ታስፈልገናለህ ብዬ ስለማስብ ለምን የዩቱብ ቻናል አልከፍትም? እና አንደኛ በጣም ብዙዎቻችን ተጠቅመናል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በጣም ትጠቀምብሃለች። አንተም ደግሞ በጥቂቱ ለስልክ ለአንዳንድ ነገሮች የምትጠቀምበትም ነገር ሊኖር ይችላል። ለራሴ አልፈልግም ካልክ ቢያንስ በዩቱብ የምታገኘው ገንዘብ ገዳማት መርዳት ትችላለህ። ብዙ ቤተክርስቲያናቶችን እኮ መርዳት ትችላለህ። ገብቷል አይደል? ስለዚህ የዩቱብ ቻናል ከፍተህ መጠቀም ያልፈለግክበት ምክንያት ምንድን ነው? ወይም ለመክፈት ለምን አላሰብክም? አሩኑ ያሰብከው ነገር ካለ አላውቅም፣ በዚህ ጉዳይ ላይ የምትነግረን ነገር ካለ። እኔ ያሰብኩት ነገር ስለ ነው በውስጥ የሱን ከመናገሬ በፊት። መልካም። ያው ብዙ ጊዜ ተደጋግሞ ሁሉም ሰው የሚለኝ ነው እና አሁን ሁኔታዎች የግድ ወደዛ ይወስዳሉ። ባለው ሁኔታ የተነሳ ማስተማር፣ ማንቃት፣ ተሰብስቦም እንዲያዩት ለማድረግ ይህም ብቻ ሳይሆን የተለያዩ ትምህርቶችንም የተለያዩ ታሪኮችንም የተለያዩ ነገሮችንም ለማስረት የዩቲዩብ ጉዳይ አስፈላጊ ነው፣ እሄድበታለሁ። ባለፈውም ዮኒ ማኛ ላይ ቀርቤ ተናግሬ ነበር። መጀመሪያ ላይ እንደተናገርኩት ነው እኔ 20 ሰራተኛ ከዛ በላይ የነበረኝ ሰው ነኝ። ሳሰራ የነበርኩ ነኝ። ገንዘቡን አይቼዋለሁ። ስለ ገንዘብ የመኖሪያ ጊዜ አልቋል፣ ሞቷል። እና ገንዘብ የሚገኝባቸውን ነገሮች አልፈልግም ከሚል ትቼዋለሁ ማለት ነው።
ሁለተኛ ነገር ደግሞ ቀደም እንደነገርኩ የማንበብ ባህላችን እንዲዳብር ሰዎች ስልቹ ሆነዋል። በቃ ሁሉን ነገር ባጭር ጥቅስ ባጭር እግዚአብሔር ብሎ መጻፍ የሚያቅተው ሰው እኮ ነው እዚህ ፌስቡክ ላይ ሞላው። እር ይላል ይወለ ተመልከተ እር እግዚአብሔር ለመጻፍ እንጦጦን ይወጣ ይመስለዋል። እግዚአብሔር ብሎ ለመጻፍ እሄር ብሎ ይጽፋል። ጽህፈት ቤት ብሎ ለመጻፍ ጽህት ብሎ ይጽፋል። ዘመድኩን በቀለ ብሎ ለመጻፍ ዘበ ብሎ ይጽፋል። ሁሉ ነገር አጭር፣ ሁሉ ነገር በቃ እንትን ሆነብን። ስለዚህ ይሄ ከዚህ መንፈስ መውጣት አለብን። የረዘሙ ነገሮችን ማንበብ መቻል አለብን። አዎ እንግሊዞች ምን ይላሉ? በቃ እንትን ይሄ ምንድነው ብዕርህን ለማሸነፍ ከፈለክ ብዕርህን አንሳ ነው የሚለው። መጻሕፍትን አንብብ ነው የሚለው። ያነበበ ይጠቀማል። የንባብ ባህል እንዲዳብር ነው እኔ እስካሁን ስለፋ የነበረው። አይተህ እንደሆነ ረጃጅም ነው የምጽፈው። ከፈለገ ይጠቀምበት፣ ካልፈለገ ይቶ። ወርቅ ቆፍረ ለማውጣት፣ አልማዝ ቆፍረ ለማውጣት፣ ነዳጅ ቆፍረ ለማውጣት የመሬቱ ወለል የመጀመሪያው ጣሪያ ላይ አይገኝም። ጥልቅ መቆፈር መቻል አለብህ። የአየር ባየር ነጋዴ ስለበዛ እኮ ነው። በአቋራጭ የሚበለጽግ ስለበዛ እኮ ነው። ትላንት የታክሲ የሚለምንህ ሰውዬ በሳምንቱ የፋብሪካ ባለቤት ይሆናል። እንዴት መጣ አይታወቅም። ደረጃ የለውም። እንዴት እንደሄደ አይታወቅም። አቋራጭ መንገዶች በዙ። ስለዚህ እኔ ሰዎች ምርር እያላቸው አንዳንዱ ደግሞ በየትኛው ሰዓት እንድናነበው ነው ይላል። ቃና ላይ ከምሽቱ 12 ሰዓት እስከ ሌሊቱ 6 ሰዓት ዝፍዝፍ ብሎ ውሎ የኔን የ15 ደቂቃ ጽሑፍ ለማንበብ ይሰለቸዋል። ስለዚህ እኔ እስካሁን ትኩረቴ የነበረው በዛ በኩል መሄድ ነው ማለት ነው። አሁን ግን ሁኔታዎች የግድ አስገድደዋል። ትግሉም ቀላል አይደለም። ትንሽ ሰፋ ማድረግ ስላለብን ከዩቲዩብም ወደ ሬዲዮ መሄድ እፈልጋለሁ፣ ወደ ቴሌቪዥን መሄድ እፈልጋለሁ። ስለዚህ ወደዛ መግባት ስለምፈልግ በዚህ ላይ ልምዴን ማካፈል እፈልጋለሁ። እንዲህ አይነት ውይይቶች ማድረግ አለብን። ከሙስሊሞቹ ጋር በፍቅር ዙሪያ ማውራት አለብን። ከፕሮቴስታንቶቹ ጋር ማውራት አለብን። ፖለቲካንና ሃይማኖትን ለይተን ፖለቲካው ሲመጣብን በጋራ እኔ እንዳደረግኩት ውጣ ከላይ ላይ እንዳልኩት ማድረግ አለብን። የተጣሉትን ማስታረቅ አለብን። ይሄን ደግሞ ይሄ ተመራጭ ነው ቪዲዮ። ኦሮሞና አማራ፣ አማራና ትግሬ ህዝቡ ሳይጣላ እነዛ ለግዴናቸው ሲሉ ላይ ያሉት ህዝቡን አራርቀው ከላይ ያሉት እነሱን ማግኘት የምንችለው ከመሃላችን ውጡ ማለት ስንችል እንደዚህ አይነት ውይይት ሲኖረን ነው። እና ወደዚህ መምጣቱ ጥሩ ነው። አስቤያለሁ። እኔ ያለኝ ይሄ ነው። S7 ይኸው የምታዩት ናት። ይሄን የገዙልኝ ብፁዕ አቡነ መቃሪዎስ ካናዳ ያሉ 15 ቀን ስልኬ ተበላሽቶ ደጉ የሚባል ወንድሜ ሳውዝ አፍሪካ ያለ ለአገልግሎት ሄጄ የገዛልኝ ስልክ ተበላሽቶ ከዚያ ያ ስልክ መጻፍ ሲያቅተኝ እሳቸው በሰው አጠያይቀው እቺን ገዙልኝ S7 በእሷ ነበር ስጽፍ የቆየሁት። ከአሜሪካ አራት እህቶቼ ደግሞ S9 እቺኛዋን ገዙልኝ። ሁለቱን በዚህ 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 እያረኩ ነበር የምጽፈው። ስለዚህ ኮምፒውተሮች ያስፈልጉኛል፣ ላይት ያስፈልገኛል። ያለሁበትም ቤት ለዚህ ስራ የሚመች አይደለም፣ ግን እንደሚመች አድርገን መስራት እንችላለን። የጀርመንን መንግስት አስፈቅጃለሁ። አሁን መሸከምም ምንም አልችልም። ስለዚህ የሚሰራ ከሆነ በዚህ በኩል እያስተማርኩ የሚገኘውን ለምንፈልገው አላማ እያዋልኩ ራሴን አስተዳድራለሁ በሚለውም ነግሬያቸዋለሁ። ወደ 6-8 ወር አልፎታል። ወደዚህ እና ሌሎችም ጌልጌላ መዝሙር ቤቴንም ወደ ዩቲዩብ አመጣታለሁ። ስብከት፣ ዝማሬ ይተላለፍበታል። ሌላም እቅዶች አሉ። እነዛን እቅዶች ተግባራዊ አደርጋለሁ። ነገር ግን የሚችሉ ሰዎች ለቀሲስ ሱራፌል ወይም ደግሞ ጎፈንድሚ መቼም ለዚህ አልከፍትም። አንተም ራሱ አንድ ነገር ትገዛልኛለህ፣ እለምናለሁ ስለ ማርያም በሚገባ ምንም ችግር የለም እለምናለሁ። ደሩ ዘሐረሩ ቃል ገብቶልኛል። ዮናስ ማኛው ነው የምትሉት፣ ዮኒ ማኛው እሱ ደውለው እነዚህ ልጆች እንትን ብለውኛል። ሰብሰብ አድርጋችሁ
የተወሰነች ነገር ትልኩልኝና ያው በግልጽ ነው የምናገረው፣ ከጀርባ የሚሆን ነገር የለም እኔ ጋር ነጭ ነጯን አይደለም የምናገረው። አዎ፣ ስለዚህ ያችን ታደርጉልኝና አሁን የሚያስፈልግም ከሆነ አንተ ነህ ዘዴውን የምታውቀው፣ ያን ታደርጉልኛላችሁ፣ እኔ ሁሉን ነገር አደርጋለሁ። አሁን ልጄ አጠገቤ መጥቷል፣ በኮምፒውተሩም ይረዳኛል ብዬ ተስፋ አደርጋለሁ። እንግዲህ ሳምንታዊ ፕሮግራም አውጥተን ሁሉንም ነገር እንነጋገራለን ብዬ ተስፋ አደርጋለሁ። እኔ ጋ ግን ያው እያባበሉ መናገር የለም ማስተማር የለም፣ እውነት እውነቷን እንነጋገራለን። የ10 የ15 ደቂቃ ትምህርት እየወሰድን እንሄዳለን። እኔ ይህንን አስቤያለሁ፣ እናንተ ምን እንዳሰባችሁ አላውቅም። ከረዳችሁኝ ገባበታለሁ፣ ትረዱኛላችሁ ብዬ ተስፋ አደርጋለሁ። አንዱ ለሰው የሚያደርገው ነገር ነው፣ ግን መናገር ስላለ አይ በነገራችን ላይ እኛ በእኛ በኦርቶዶክስ እምነት ውስጥ እንደዚህ አይነት ነገር መለመድ አለበት። በሌላው እምነት ብናይ እኮ በጣም ነው የሚያበረታቷቸው። ይሄ ደግሞ በጣም ቀላል ነገር ነው። ዞሮ ዞሮ ተጠቃሚው እኛ ነን። ካሜራ እንግዛ ብንል እኮ አንድ ሁለት ካሜራ አንድ ካሜራ መነሻ መግዛት እንችላለን። ቀላል ነገር ነው እንዳልከው፣ ሁለት ሰው አንድ ሰው ማድረግ የሚችለው ነገር ነው። ድምፅ ያስፈልጋል፣ ኦዲዮ ቆንጆ ኳሊቲ። አሁን ቪዲዮ ስናይ ዝም ብሎ ቪዲዮ ላይ ስለተቀመጠ ብቻ ቪዲዮውን ወደን ላናየው እንችላለን። ድምፅ ጥራት ያስፈልጋል። ላይት እንዳለው መኖር በደንብ የሚታይ ነገር መሆን አለበት እና ይሄን ነገር ለማድረግ በጣም ቀላል ነገር ነው። ስለዚህ ኢዚ ወይ ብዬ የማስበው ቀላሉ ነገር የጎፈንድሚ የሚከፈትበትን መንገድ እናመቻችና ሊንክ እናስቀምጥላችኋለን። በዛ ሊንክ አማካኝነት ጎፈንድሚ ላይ መርዳት የምትፈልጉ አንድ ብርም ሁለት ብርም ከዛም በላይ የምትችሉ $100 ነው መርዳት የምትችሉበትን መንገድ መርዳት ትችላላችሁ። ያ ዕቃ ይገዛለትና ፕሮግራሞቹን ይጀምርናል። በግልጽ ነው የነገረን። ዘመዴ ስራ አይሰራም፣ እንደኛ ወጥቶ ተሯሩጦ ስራ አይሰራም። ያው ያለበትን ሁኔታ እኔ በደንብ ስለማቅ ነው፣ እሱም በግልጽ ነግሮናል። ስለዚህ ተጠቃሚዎች እኛንን ቤተክርስቲያናችን የምትጠቀመው እንዳልኳችሁ የሌላ እምነት እንዴት እንደሚረዳዱ ሁላችሁም እንደምታውቁት ነገር ነው። ነገ ላይ ዘመዴ የዩቱብ ቻናል ከፍቶ ተጠቃሚ ሆኖ እኛ የምንጠቀምበት ነገር ይመቻቻል። ከዛ ባለፈ ደግሞ አድጎ በዩቱብ የሚቀርብ ብቻ ሳይሆን የቴሌቪዥን ጣቢያ ፕሮግራም አይደለም፣ እንደ ዘመዴ አይነት በብዙ ነገር በሁለት ቦታ የተሳለ ሰይፍ ሆኖ አይደለም። እውቀት ኖሮት አይደለም፣ ሌላም እውቀት ሳይኖሮ ዝም ብሎ እንደኔ አይነቱ አላለ እውቀት የሌለው ዝም ብሎ ወጥቶም ዩቱብ ላይ ለፈልፋል። ገባችኋል? ስለዚህ እንደዚህ አይነት ሰዎችን ብናበረታታ መልካም ነገር ነው። በእኔ በኩል የሚቻለኝን ነገር ለማድረግ ቃል እገባለሁ። እነ ደሩ ዛሃረሩ እና ዮኒ ማኛም እናደርጋለን ብለው እንደነገሩም ነግረኸኛል። በጣም ደስ ይለኛል በእኔ በኩል። በመጨረሻ እንግዲህ አሁን ልናገር የምፈልገው በጣም አመሰግናለሁ ይህንን እድል ስለሰጠኸኝ። የጠፉትን አሁን መፈለግ አለብን። አሁን መጠላለፍ መቅረት አለበት። ህዝቡ ይህን እየተጨነቀ አሁን ቢራቸውን እየጠጡ ቁርጥ እየበሉ የሙዳየ ምጽዋት ገንዘብ ዘርግፈው ልክ እንደ ለፋ ሰው የሚያላግጡ ካህናት፣ መነኮሳት፣ ዲያቆናት፣ መምህራን ሊኖሩ ይችላል። አሁን እያንዳንዱ ሰው መጠጥ ቤት እየጠጣ የሚንገዳገደውን ዝም ብሎ የሚያልፍበት ጊዜ አይደለም፣ ዝም ብሎ የሚያልፍበት ጊዜ አይደለም። ይሄ ሊሰመርበት ይገባል። የመነኮሳት ክብር ሊጠበቅ ይገባል። በሰልፉ ላይ ሁሉም ይገኛል። ይሄን መሰባል። ሌላው ልጆች መጠራት አለባቸው። አሁን መመለስ የፈሩ ልጆች አሉ። እነ አሸናፊ ገብረ ማርያም፣ እነ ያሬድ አደመ፣ እነ ዳግማዊ ደርቤ፣ እነ ተረፈ አበራ፣ እነዚህ ልጆች እኔ ፐርሰናሊ አውርቻቸዋል። በዛን ጊዜ በነበረው ጦርነት ከዳር የቆሙ ናቸው። አሁን ወደ ፕሮቴስታንት የሄዱት እነ ዘርፌ እነ እንትና በዓላማቸው ጸንተዋል። እነዚህኛዎቹ ግን እዚህ ቆይተዋል እና አሁን ይሄ ኮሚቴ የሚባለው አብዛኞቹ ጓደኞቻቸውም ጭምር ስለሆኑ ማለት ነው። በተለይ ላሼ ለናሼ ቢደውሉላቸው ሰብሰብ ብለው ቢነጋገሩ መሆን አለብን። ሱራፌል የሚባለው በመንግስት እየተደጎመ 40,000 ህዝብ የራሷ የኦርቶዶክስን ሚሊኒየም እየቀለደበት በሚሊኒየም አዳራሽ እና አሸናፊ ዝም ብለው የሚታዩበታል። አምጥቶ እነዚህ ልጆች መምከር፣ ንስሐ ቀኖና የሚያስፈልጋቸው ከሆነ መስጠት ማምጣት ያስፈልጋል። ይሄ ማሳደዱ መቆም አለበት። ሲበዛባቸው የግድ ነው። አሁንም ይመጣል፣ በየሚደረገው ይሄዳል። ያኔ እኔም ጉሮሮ ነክሼ ያልኩት
ቤተ ክርስቲያን ላይ ሆናችሁ ከቤተ ክርስቲያን ውጭ እንዳታደርጉ ነው። ይኸው ትዝታውን ማየት ይቻላል። አሁን ይኸው ዘርፌን ማየት ይቻላል። ይኸው በጋሻውን ማየት ይቻላል። አሰግድን ማየት ይቻላል። በቃ ወጥተዋል። ያልወጡትን ልጆች ግን መምጣት ፈልገው እንቅፋት የሆኑ አሉ። እኛ ውስጥ እነሱ ቢመጡ እንጀራችንን ይዘጋሉ ብለው የሚያስቡ ሰዎች አሉ። እነዛ ወደ ቀልባቸው መመለስ አለበት። በነገራችን ላይ አሁን ቤተ ክርስቲያን ቢቃጠል ደስ የሚለው ኮሚቴ አለ፣ እዚህ ቤተ ክህነት ውስጥ ቁጭ አለ። በዛ ምክንያት የሚሰበሰብ ገንዘብ እንጀራው የሆነ አለ፣ ልንገር፣ እንጀራው የሆነ ምንም አይነት ውከት ሳይኖር ቢቀር የሚደሰቱላል። ይሄ መሰመር አለበት። የጠፉ ሲመለሱ ከበሮ ይዞ እንደመዘመር ሌላ ነገር ማሰብ የለብንም። እስጢፋኖስ፣ ዘማሪ እስጢፋኖስ ሳህሌ ቄስ የሚለውን ልጅ ስለተመለሰ ነው ያገኘ ነው። ሌሎች ልጆች አልተመለሱም እንዴ? ልል ብለን ይቅርታ የጠየቁ የሉም እንዴ? የመጡ ልጆች የሉም እንዴ? አሁንም ደብዳቤ እየጻፉ እየመጡ ያሉ ልጆች አሉ። በነገራችን ላይ ከኦሮሚያ ቤተ ክህነት አንድ ልጅ ወጥቷል። አሁን ሲኖዶሱን ይቅርታ ጠይቋል፣ እንዲህ አልመሰለኝም ብሎ። ነገ እነ በላይም ሲመጡ እቅፍ አድርገን ነው የምንመልሰው። ሚስጥር ልንገር፣ የሲኖዶሱ ስብሰባ ላይ በላይ አልመጣም አይደለ? ሁለት ሰዎች ናቸው የገቡት አይደለ? በላይ እኮ መጥቶ ነበረ። ያላስገቡት የግንፍሌ ልጆች ናቸው፣ ደብቆታል። ይሄንን በላይን ያላስገቡት የግንፍሌ ልጆች ናቸው አሉ። ቤተ ክህነቱ በር ላይ ቆመው እንገለዋለን ብለው። ይሄ አያስፈልግም፣ አያስፈልግም። እሱም ዋሽቷል። እኔ ያልሄድኩት ብሎ የሰው እንደላከ አክት አድርጓል። እነዛም ሁለቱም አምልጠው ነው የገቡት። እንዲህ አይነት እልህ አያስፈልግም። ተነጋግሮ ማምጣት ያስፈልጋል። የጠፉትን እንፈልግ፣ ፍቅር ይኑረን፣ እንረዳዳ። ኦርቶዶክሳዊ ብሔርተኝነት ይለምልም፣ ይጀመር። ኦርቶዶክሳዊ ባንክ፣ ኦርቶዶክሳዊ ሆስፒታል፣ ኦርቶዶክሳዊ እድር፣ ኦርቶዶክሳዊ ማህበር፣ ኦርቶዶክሳዊ የመረዳጃ፣ ኦርቶዶክሳዊ ነገር ይምጣ። እንዴት እንደሚረዳዱ ተመልከቱ። እንዴት አድርገው እርስ በርስ ምቀኛ አትሁኑ። በቃ ኦርቶዶክስ፣ በቃ ተፈላለግ፣ ሀገር አሳድግ። ይሄ ነው። ሌላው ኦርቶዶክስ ፖለቲካ፣ እንዴት ክርስቲያን ሆነ፣ እንዴት ኦርቶዶክስ ሆነ ፖለቲከኛ ትሆናለህ ያሉን ሰዎች አሉ። እነዚህ ሰዎች እኛን እንደዚህ ብለው አገሪቷን ነው የተቆጣጠሩት አይደል እንዴ? ኦርቶዶክሳውያን ፖለቲከኞች ያስፈልጉናል። ልክ የእስላም ቆብ አድርጎ ፓርላማ እንደሚገባው መስቀሉን እዚህ ላይ አድርጎ የሚገባ እንፈልጋለን። የሚከራከር የመስቀል ቦታውን ሲነጥቅ አይደለም አይሆንም የሚል የሚከራከር የፓርላማ አባል ያስፈልገናል። ይገደሉ ሲል ለምንድን ነው የሚገደሉት የሚል ተከራካሪ ያስፈልገናል። ኦርቶዶክሳውያን ወደፊት ኑ። የተደበቃችሁ ምሁራን ውጡ፣ ውጡ። ከተደበቃችሁበት የፍርሃን ቆፈን ተለያዩ፣ ነፃ ውጡ፣ ወደፊት ኑ። የምትጽፉ ጻፉ። የሚለያይ ሳይሆን ምን የሚል ሳይሆን አንድ የሚያደርገን ነገር ይጻፍ፣ ይጻፍ። ቢኒ እንረዳዳ፣ የታመመን ጠይቅ፣ ቤታቸው ያፈረሰባቸውን እኛው በእኛው እናድርግ። ልብ ማለት የሚገባን ሌሎቹ የእምነት ድርጅቶች ከውጭ ይረዳሉ፣ እውነት ነው፣ ይረዳሉ፣ ፈንዳላቸው። የእያንዳንዱን የባንክ አካውንት ብትመለከት የፓስተሮቹን ነው የምትለው፣ ይረዳሉ። የኢትዮጵያ ቤተ ክርስቲያን ግብፅ አትረዳትም። የኢትዮጵያን ቤተ ክርስቲያን እንግሊዝ፣ አሜሪካ፣ ጀርመን አይረዷትም፣ ፈንድ የላትም። የተባበሩት መንግስታት አይረዳትም። እየሰማ ነው? አይረዷትም። የኢትዮጵያን ቤተ ክርስቲያን የሚረዳት ማን ነው? እግዚአብሔርና ቅጠል ሽጣ ጠላ ጠምቃ ድንጋይ ጠርቦ የሰው ቤት ሰርቶ ዘበኛ ሆኖ ነግዶ የሚያተርፈው ሰው የሚያመጣውን አስራት በኩራት ከቶ ነው። አይደለም እንዴ? በራስ ኃይል በራስ አቅም የሚደረግ ነገር ነው። አይደለም? ለዚህ ነው የአቅም ውስንነት አለብን። ልክ እንደዚሁ ቤተክርስቲያን እንደምንሰራው ምን እንደ ሰውም እንስራ፣ እንረዳዳ፣ እንጠይቅ፣ ጸበል ጋር ሄደን እንጎብኝ፣ ቤታችን ያለውን ልብስ እያወጣን እንርዳ፣ ንጽህናችንን እንጠብቅ፣ ህብረታችንን እንጠብቅ፣ የጸሎት ልምድ ይኑረን፣ ቤተ ክርስቲያን የመሄድ የማስቀደስ ልምድ ይኑረን፣ ከስካር ከአጠጪነት ከሺሻ ቤት እንውጣ፣ እንውጣ። ወደ ቀደመ ኦርቶዶክሳዊ ማንነታችን እንመለስ፣ ያኔ እናሸንፋለን።
ያን ካላደረግን ግን ሰይፍ ይበላናል፣ ጠብቅ፣ እሳት ይበላናል፣ ጠብቅ። ወደ ተራራ ብትወጣ ወደ ባህር ብትሄድ የለም። ኢትዮጵያ ሀገረ እግዚአብሔር ናት፣ የሃይማኖተኞች ሀገር ናት። 24 ሰዓት ስራቸው እግዚአብሔርን ማመስገን ያለባቸው በምድር ላይ መላእክት የሆኑ አገልጋዮች ያሉባት ሀገር ናት። ሚስጥራዊት ሀገር ናት። የሚስጥር ሀገር ናት። የተስፋ የቃል ኪዳን ሀገር ናት። በዚች ሀገር ተቀምጠህ በዝሙት ተነክረህ ሺሻ ቤት ተጎልተህ ጫትህን እያላመጥክ ቢራና ካቲካ ላይን ጨልጠህ እየወደክ ከአርባ ከሀምሳዋ እየወደክ እየተኛ እኔ ኦርቶዶክስ ነኝ እያልክ መፎከር አያድንም። እሳት ይበላል፣ ሰይፍ ይበላል። ይህን እወቅ ያለ ምንም ጥርጥር ሰይፍ ይበላል። ስለዚህ ሁሉም ሰው ንስሐ ይግባ፣ ሁሉም ሰው ይጸልይ፣ ሁሉም ሰው ወደ ቤተ ክርስቲያን ይመለስ፣ ወደ ተራራው ይሽሽ፣ ተራራ ወደ ተባለችዋ ቤተ ክርስቲያን። እምቢ ካልክ እሳት ይበላሃል። ጠብቅ ጠብቅ፣ ይህንን አስምረህ ንገርልኝ። በተረፈ አንተም ወደዛው ነው የምትሄደው። በቃ ለሰላም ስለ ሰላም አውራ፣ ስለ ሰላም ዘምር፣ ስለ ፍቅር ተናገር። እየተግባባን ነው? ሁሉንም እንወዳችኋለን ማለት ነው። ይሄን ማለት ፍርሃት አይደለም ምናምን። እንግዲህ ይሄንን ነው የምናስተላልፈው መልእክት። እግዚአብሔር ከኛ ጋር ይሁን። እወዳችኋለሁ፣ አከብራችኋለሁ። መጣለው ግን ካሜራ ግዙልኝ ግዙልኝ። የጀርመን መንግስት የሚሰጠኝ ብር አለ፣ ከዛ አላቁኝ። በቃ አላቁኝ። ያ ለሆድ የሚሆን ነው። እኔ ደግሞ እንደምታዩኝ እንትን አልልም። ስለዚህ እንደዚህ ብዬ እሰናበታችኋለሁ። በቅርቡ ምናልባትም አሁን ጳጉሜ 6 ጀምሮ በዩቲዩብ ብቅ ልል እችላለሁ። እግዚአብሔር ይርዳን። አመሰግናለሁ። አሜን ዘመዴ፣ በጣም አመሰግናለሁ። ውድ እህት ወንድሞች ይህን ፕሮግራም ስትከታተሉ የነበሩ እንግዲህ አሁን ላይ በሚታየኝ መረጃ መሰረት እዚህ ጋር በኮምፒውተር ላይ እያየሁት ነው፣ ወደ 4700 ሰው መልእክቱን ሼር አድርጋችኋል። ሼር ስላደረጋችሁ በጣም እናመሰግናለን። ወደ 10000 ሰው በላይ ኮሜንት ላይ ስታደርጉ ነበረ። ወደ 3500 ሰው ደግሞ ላይክ አድርጎታል። ይህን ፕሮግራም ይቀጥላል። አሁንም መልእክቱን ሼር አድርጉት። 4700 ሰው ነው ሼር አድርገው፣ ትንሽ ሰው ነው ካለው ሰዎች አንጻር። አሁንም በደንብ ሼር አድርጉት። እኔንም በጸሎት አስቡኝ። ዛሬ ከሰዓት አሁን በረራ አደርጋለሁ ወደ ኢትዮጵያ። ሰላማዊ ሰልፍ መስከረም 4 ለሚደረገው ሰላማዊ ሰልፍ ጉዞ እናመራለሁ። በጸሎት አስቡኝ። ዘመዴ በጣም አመሰግናለሁ። ስለ ጎፈንድሚ የሚያስፈልጉትን ነገሮች አሬንጅ አድርገን አዘገጃጅተን በዚሁ ፔጅ ላይ እንዲሁ ስለምናቀርበው ትክክለኛ መረጃ ነው የሚሆነው በዚሁ ፔጅ ሳቀርበው። በዛ ላይ እየገባችሁ መርዳት ትችላላችሁ ማለት ነው። ሌላ ደግሞ ኮሜንት ላይ እያየው ነበር፣ በአረብ ሀገር ያለንም ሰዎች እንዴት እንርዳ፣ መርዳት እንፈልጋለን የምትሉ ኮሜንት ላይ እያየው ነበረ። እናንተ ደግሞ ከዛ ሆናችሁ በምን አይነት መንገድ መላክ እንዳለባችሁ እንዲሁ ለእናንተ እናሳውቃችኋለን። በእናት በእናት ይሄ ኮሜንት ላይ ሲጽፉ ስላየው ነው። የአረብ ሀገር ያሉት ክርስቲያኖች ድሆች ናቸው እያልኩ አይደለም፣ ምናምን ናቸው እያልኩ አይደለም፣ መናቄም አይደለም በፍጹም። ይሄ አስር ሰው ልብ ያለው 10-20 ሰው የሚያደርገው ነገር ተግባ እዛ የሚለፋበት አይደለም። ብዙዎች ተበድረው ሄደው እዳ መክፈል የማይችሉ እህቶች ያሉበት ነው። ሃይማኖት ያላቸው ስንት ሌባ የሚበላቸው ስንት ሞላጫ የሚዘርፋቸው ናቸው። እና እነሱ ከነሱ የምፈልገው ከላይ እሳት ከስር ደግሞ የማዳም እሳት የሆነ ምላስ የሚወርድባቸው ናፍቆት እንደ አርታኢሌ እሳተ ጎሞራ የሚበላቸው እህቶቼ ናቸው። እጄ ዱባይ ናይቸዋለሁ እሳት ውስጥ የተቀመጡ ሰዎች ናቸው። ከነሱ የሚገኝ ገንዘብ እሱ ሞት ነው። ስለዚህ እነሱ ቤተሰባቸውን ይርዱልኝ። የእነሱን ግን ድምፅ እግዚአብሔር ይሰማል፣ ጸሎታቸውን ይሰማል። ይኸው አንዷ እህታውን እየጸለየች ቤሩት ውስጥ ነው ምናምን፣ ከእጇ ዘይት እየፈለቀ ነው አንዲት አበሻ። በቃ እግዚአብሔር ይሰማቸዋል በጭንቅ ውስጥ ስለሚሉ። ስለዚህ ለሀገራቸው የሚጸልዩ ለእኔ የሚጸልዩ ኃይል፣ ብርታት፣ እውቀት እንዲሰጠኝ 5 ሳንቲም ከነሱ አልፈልግም። እንትን ቢኖረን ፍቅር ቢኖረን 20 ሰው 30 ሰው ዘመድ ይሄንን እናርግ ብሎ ማድረግ ይችላል። በቀሲስ ሱራፌል በኩል እዛ አድርገው መርዳት ይቻላል እና ከደቡብ አፍሪካ የሚደውላለ ከምን የሚደውላለ ከምን ምን የምፈልገው ነገር የለም። አሜሪካኖች የእናንተ ከተማ ልጆች መሙላት የሚችሉት ነው። እንተ አክሲዮን አላቋቁም፣ ንግድ አልነግድ፣
ለምን ምን ብሩስ መጥቶ ምን ያደርግልኛል? እየተግባባን ነው? ስለዚህ በፍጹም ጸሎታችሁ ብቻ ይሁንልኝ በልልኝ። ሼር ያድርጉት፣ ይሄን እንግዲህ ሼር ያድርጉት፣ ኢትዮጵያ ላለው ሼር ያድርጉት። መብቴ አቋሜ ይታይልኝ፣ ፍላጎቴ ይታይልኝ፣ ስሜቴ ይታወቅልኝ። ማንንም አልጠላም፣ ከማንም ጋር ጸብ የለኝም። ከአራጅ ከሌባ ጋር ግን እጣላለሁ፣ ከላይ እስከታች። ከኛ ቅዱስ ፓትርያርኩን እኔ አፌን ስከፍት አልነበር እንዴ ይሄ ትክክል አይደለም እያልኩ? እና ታዲያ እዚህ የሚያርድ ቤተክርስቲያን የሚያቃጥለውን አክራሪ ሙስሊም ስለተናገርኩት በእስልምና ስም የሚነግድ አራጅ ነህ ስላልኩት ሊያኮርፉኝ ነው እንዴ? አይደለም። እስቴ ላይ መስጊዱን ለማሰራት የለመንኩ ነው ያደለው እንዴ? እኔ አይደለሁ እንዴ? የእስልምና ምክር ቤት እኮ ነው ለመምህር ዘመድኩን በቀለ ብሎ ደብዳቤ የጻፈልኝ። እኔ አሳፈርኩ እንዴ? የሀረር ልጅ ነኛ። አሌፍ ባብዬ ስቀራ ቁራን ስቀራ የኖርኩ ሰው ነኝ፣ እዛ እየተማርኩ እነሱ እኛ ጋር መጥተው ዳዊት እየደገሙ። ስለዚህ እኔ ማንንም አልጠላም። ሌባ ጠላለሁ፣ አራጅ ጠራለሁ፣ ገዳይ ጠራለሁ። ምን አይነት አራጅ? የክርስቲያንም የሙስሊምም የፕሮቴስታንትም ይሁን እነዚህን እጠየፋለሁ። አለቃቸው ማንንም የእናቴ ልጅ አይደለም እኔን ራሴ አለቅም ማለት ነው። ስለዚህ የሼር ያድርጉት ይህን አቋሜን ሼር ያድርጉልኝ ብ መልካም አመሰግናለሁ። ያው ኮሜንት ላይ ሳይ ስለነበረ ነው እኛንም አትናቀን ሲሉ ስለነበረ መልእክት አልናኩም። አመሰግናለሁ። ይኸው ቆሜ እጅ ነሳለሁ። በአረብ ምድር ያላችሁ ቆሜ እጅ ነሳለሁ። እግዚአብሔር ለሀገራችሁ ያብቃችሁ። እግዚአብሔር አምላክ ያቺን ፍቅር የሆነች ሀገር ቀና ብላችሁ የምትገቡባት ያድርግላችሁ። አልናኳችሁም፣ አልናኳችሁም። ገና ብዙ የምንሰራው ስራ አለ። ቤተ ክርስቲያን እናንጻለን፣ ያኔ ትረዳላችሁ። የአብነት ትምህርት ቤቶች እናቋቁማለን፣ ያኔ ትረዳላችሁ። ተዘጋጁ፣ አዘጋጁ። ሊቃውንቱን መምህራኑን የሚጎላቸውን በሙሉ እናሟላለን፣ ያኔ ተዘጋጁ። ትልቅ ማህበር እንመሰረታለን፣ ያኔ ተዘጋጁ፣ ተዘጋጁ በልልኝ። አሁን ግን ስለ እኔ ምንም አልፈልግም። አንዲት አቡነ ዘበሰማያት አንዲት ሰላም ለኪ በተኛችሁ በተነሳችሁ ቁጥር ጸሎተ ማርያም አድርሱልኝ አክሊለ ገብርኤል እያላችሁ አልናኳችሁም በልልኝ። ወዳቸዋለሁ። እሺ ዘመዴ እናመሰግናለን። እህት ወንድሞቻችን ፕሮግራማችንን ጨርሰናል። ሼር አድርጉት። በመጨረሻ የምናሳልፈው ነገር ሼር አድርጉት ነው። ጨርሰናል። እንግዲህ በሌላ ጊዜ እንመለሳለን። የዘመዴን ፌስቡክ ጳጉሜ 6 ይከፈትለታል የሚል እምነት ይኖረኛል። መስከረም 3 አሚን፣ መስከረም 3 ይመለስልናል። እስከዛ ደግሞ የዩቱቡን ነገር አመቻችተን እንጠብቃለን። በዩቱቡን ብቅ ይልናል። በእኔ በኩል ጨርሻለሁ ዘመዴ። እኔም ጨርሻለሁ። ስላዳመጣችሁኝ እግዚአብሔር ይስጥልኝ። ከኑ መጋ ዱቢን በልልኝ። ሻሎም ሰላም። ከዘመድኩን በቀለ ነኝ። ዛሬ ጳጉሜ 4 2011 ዓመተ ምህረት ከራይን ወንዝ ማዶ ሰላሙን ሁልኝ። ወስብሐት ለእግዚአብሔር። ከዚሁ ከስቱዲዮ ውስጥ ነው ያወራሁት። መልካም ጊዜ። እናመሰግናለን። አመሰግናለሁ። ደህና ዋልልኝ ቢኒ።